ሰላም እንደምናችሁ? ሰላም ናችሁ ወይ? እንደምን ውላችኋል እያልኩኝ ሁላችሁንም ብያችኋለሁ። እንግዲህ ያው ዲቀሲታ ወያኔ እኔ መጥቼ እላለሁ። መቼም እኔ እናንተ እኛን እናንተ ይኸውልህ፣ አፈር እስክትበላ ድረስ እኔ አንተን አፈር እስክትበላ ድረስ እኔ አልፋታ። ታውቃለህ፣ ያጋላ ማለት በቃ ያጋላ ብቻ ነው የሚያቀኝ ትላለህ አይደል? ያጋላ ብቻ ነው የሚያቀኝ። መጥቼ እልሃለሁ፣ በየቀኑ አንተ መሰራውን ተንኮል ሴራ ስለማይል መጥቻለሁ። ልብ ብለህ አዳምጥ። ለማንኛውም እቺን የቴዲ አፍሮ እስቲ ልጋብዝ፣ ገንዘብ ለማግኘት ብዬ አላጣም ሰላም ይሉ። እስቲ ቴዲ ቀጥል። ታምኖ ይኖራል እንጂ ያለውን በልቶ ገንዘብ ለማግኘት ብዬ አላጣም ሰላም እኔ አላጣም ሰላም። ከዚህ ሁሉ ስቃት ይሻላል መጣት። አቆንጃ ነፍሴ አልሞላም ኪሴ ነፍሴ እጅ እንዳንሰጭውለት ጊሴ ታጣይኛለሽ ከራሴ ሰላሜ እረፍት ያለሽ አንገት ከሚሰበር ባይበላ ስጋ ያሉት ከሚጠፋ የወለዱት ይሉንታ ከማጣ ዛሬ ገንዘብ ልጣ አስኮኝቼው ራሴን አልሞላም በኪሴ አንገት ከሚሰበር ባይበላ ስጋ ያሉት ከሚጠፋ የወለዱት ይጥፋ ይሉን ተከማጣ ዛሬ ገንዘብ ልጣ አስኮኝቼው ራሴ አልሞላም በኪሴ ታምኖ ይኖራል እንጂ ያለውን በልቶ ከሶ ገንዘብ ለማግኘት ብዬ አላጣም ሰላም። የዚህ ዓለም ደስታ ያገኝ ሸጣን ስሙ ቢመለስ ጌታ በሰላሳ ዲናር ይሻደርስ አስኮኛው ነፍሴ አልሞላም ኪሴ
ነፍሴ እጅንዳ ሰጪው ለኪሴ ታጣይኛለሽ ከራሴ ሰላሜ እድረብት ያለሹ መኝታ ከምነሻሎይ በጌታ አንገት ከሚሰበር አይበላት ሚቀር ያሉት ከሚጠፋ የወለዱት ይምጣ ይሉን ተከማጣ ዛሬ ገንዘብ ርዳ አስጎብኝቼው ራሴ አንዶና ንክሴ አንገት ከሚሰበር አይበላት ሚቀር ያሉት ከሚጠፋ የወለዱት ይምጣ ይሉን ተከማጣ ዛሬ ገንዘብ ርዳ አስገምቼው ራሴን አልሞላም በኪሴ አልሞላም በኪሴ አልሞላም በኪሴ ባዶላር ኪሴ ባዶላር ኪሴ ባዶላር ኦኬ አይ ቲንክ ዛሬ አጀንዳው ትንሽ ጠንከር ይላል እንግዲህ ዛሬ አንዳንድ ቦታ ላይ እውነታ መታቆት ይኖራል አጀንዳው ጠንከር ይላል ማለት ነው ከትላንትና ትንሽ ላላ ያለ መረጃ ነበር ዛሬ ግን ትንሽ ጠንከር ያለ አጀንዳ ብዙ ነገር የምትገነዘቡበትና ብዙ ነገር የምታቆበት ነገር ይኖራል ብዬ ገምታለሁ ኦኬ ይህን ዘፈን የጋበዝኳቸው ምንድን ነው መሰላቸው ወገኖቼ አሁን ያለው ሁኔታ ገንዘብ ለማግኘት ብሎ በጣም ብዙ ጨዋታዎች እየተጫወቱ ነው ያሉት ሰዎች ስለዚህ እባካችሁ ወገኖቼ ገንዘብ ለማግኘት ብላችሁ የኢትዮጵያ ህዝብ ላይ ማለት ነው ቁማር አትጫወቱ ገንዘብ ማለት ያልቃል ገንዘብ ማለት አላቂ ገንዘብ ማለት ይመጣል ይሄዳል ስለዚህ ማለት ገንዘብ ለማግኘት ብለ የኢትዮጵያ ህዝብ ላይ ቁማር አትጫወቱ እባካችሁ በጣም ብዙዎቻችሁ ብዙ ነገሮች ብዙ ምስጢሮች ሰምተናል እኔ የኬሌኑ አላችሁ የወሰዳችሁት የሰጣችሁ ገንዘብ ውሰዱትና ማለት ነው ህይወታችሁን አሻሽሉበት ህይወታችሁን ለውጡበት ግን አሁን ህዝብ ላይ ቁማር አትጫወቱ አንዳንዴም እኮ ወስዳችሁ ዞር ብላችሁ ለህዝብ ማስራት ትችላላችሁ እባካችሁ የእድላ ገንዘብ እድላ ዲያስፖራ ላይ መጥቷል ሰምተናል በትክክለኛ መረጃ የደረሳችሁ ልቦናችሁ ያውቃል ስለዚህ ማለት ነው እስከ መስከረም 25 ድረስ ገንዘብ እድላ ላይ ሁላችሁም ደርሳችኋል ስለዚህ እስከ መስከረም 25 ድረስ ያለው ነገር ለኢትዮጵያ ህዝብና ለሀገር ጥቅም ሲባል የወሰዳችሁትን ገንዘብ ወስዳችሁ እባካችሁ ህዝብና ህዝብን አራርቃችሁ ለውጡ እንዳይቀለበስ አድርጉ ይሄን ነው ብላችሁ ከዚህ ውጪ ሌላ ነገር ሌላችሁ አልችልም ስምም መጥራት አልፈልግም ምንም ነገር ማልጥራለሁ ስለዚህ እግዚአብሔርና ልቦናችሁ ያውቃል ይሄን ነገር የምናገረው ለዛ ብዬ ነው ይሄን ቴዲ አፍሮ ዘፈን ይጋብዝኳችሁ ወደ አጀንዳው ልግባላችሁ የዕለቱ ማብራሪያ አጀንዳ ይላል የሄለቱ ማብራሪያ አጀንዳ አንደኛ የቀድሞው ስውሩ ጠቅላይ ሚኒስትር ያሁኑ የትግራይ ክልል ፕሬዝዳንት ደብረ ሰይጣን ገብረ ሚካኤል አዋሳ ላይ ከመስከረም 23 እስከ መስከረም 25 የሚካኤደው የኢሃዲግ 11ኛ መደበኛ ጉባኤ ለሊቀ ሰይጣን ወያኔ የመጨረሻ የሞት ሽረት ፍልሚያ ለኢትዮጵያ ህዝብ ወሳኙ ጉባኤ ከመጀመሩ በፊት ነገረው የሚጀምረው 13ኛው የሊቀ ሰይጣን ወያኔ ጉባኤ ቅድመ አጀንዳ በምስጢር ያስቀመጡት ህወሓትና ኢፈርትን ለማዳን የያዝነውን ቁልፍ የጸጥታ ኃይል ይዞ የበላይነቱን አስጠብቆ ለማስቀጠል አዲስ አመራር ጭምር እንደሚያካትቱ እንዲሁም አዋሳ ላይ በሚደረገው ጉባኤ ዶክተር አብይ ከስልጣን ለማስወገድ የሚጠቀሙበትን የብሔራዊ መረጃና ደህንነት ቢሮ ዋና ሶፍትዌር ወይም የሀገሪቱ ዋና ሶፍትዌር ቋት መቆጣጠሪያ መቀሌ ውስጥ ላለው ልዩ ትዕዛዝ ስቶታል ማለት ነው እንግዲህ ሁላችሁም ተቃላችሁ በተለይ የጸጥታ ኃይል ደህንነት ላለው ሁሉም ተቃለ እንዴት ያደርገው እንድትነብሰለል መቀሌ ውስጥ ተቀምጣችሁ ሁላችሁም ተቃላችሁ እዚህ ጋር ወረድ እንበል መስከረም 25 ስብሰባው እንደተጠናቀቀ ያሴሩት ሴራ የማይሳካ ከሆነ የኢትዮጵያ ህዝብን እርስ በርስ እልቂት አስፈጽሞ ደም አፋሰው የጸጥታው ኃይላቸው ሀገር ለማረጋጋት በሚል ዶክተር አብይ አቅመቢስ እና ሀገር መምራት አልቻልክም በማለት የአስቸኳይ ጊዜ አዋጅ
ማሳወጅና ስልጣኑን በጸጣው ኃይል ቁጥጥር ስር አውሎ መቆጣጠር የሚሉት ሶስተኛው አማራጭ ስትራቴጂ መንደፋቸው። እንግዲህ ዶክተር አቢ መስከረም 25 በስ ጠቅላይ ሚኒስትርነት የሚቀጥል ከሆነ ነው ይሄ የመጨረሻ ሶስተኛ አማራጭ ነው። ይሄ ሶስተኛ አማራጭ ያዙት እነዚህ ሰዎች ቀየለ ወደፊትም ያስባሉ ከነገ በኋላም ያስባሉ የዛሬ ወርም ያስባሉ። እነዚህ ኮለዛ ኮን 100 አመትን ገዛቸዋለን የሚለውን እቅድም ያስቡልን ገባችሁ? ቀድመ በቃ እንደዚህ ሶስተኛ አማራጭ በማለት ነው ያዙት። አሁን ደግሞ ይሄ ሶስተኛ አማራጭ ይላል። ኦኬ ወደ ሁለተኛው ደግሞ እንግባ። ሁለተኛ ላይ የውጪ ዲፕሎማቶችና የአዲስ አበባ ህዝብ ላይ በተደራጀ መልኩ መሳሪያና የጸጥታ ኃይል የደንብ ልብስ ጭምር ያላቸው ዘራፊዎች እዚህ ጋር የሆነ ነገር ተሰማላችሁ ልብ ብላችሁ አዳምጡ። ይሄ ከባድ አጀንዳ ነው። ዶክተር አብይ እዚህ ጋር የምታቁበት ምስጢር ይኖራል እና ይሄ ምስጢር ስካውንስ ያሉት ነው። ልብ ብላችሁ አዳምጡ ሁላችሁም የአዲስ አበባ ወጣቶች፣ በተለይ የአዲስ አበባ ህዝብ ልብ ብላችሁ አዳምጡ። ይሄ ሁለተኛ አጀንዳ የውጪ ዲፕሎማቶችና የአዲስ አበባ ህዝብ ላይ በተደራጀ መልኩ መሳሪያና የጸጥታ ኃይል የደንብ ልብስ ጭምር ያላቸው ዘራፊዎች የስም የኢሃዲግ ሊግ አባል የተግባር የለውጥ ቀልባሽ የሊቀስታን ወያኔ ምስጥራዊ ሰንሰለት የትግራይ ተወላጆች በጀመሩት ትንኮሳ የአዲስ አበባ ህዝብ በዶክተር አብይ ላይ ያለውን ተስፋ መሸርሸር እንዲሁም የሊቀስታን ወያኔ ቀኝ እጅ የጸጥታው ኃይል የአዲስ አበባ ወጣቶች የማፈስ እርምጃ ዶክተር አብይ ራሱ ዋቴ መበላቱን የተገነዘበው በአሁን ሰዓት በአዲስ አበባ ወጣቶች መታሰር ጉዳይ ከጸጥታ ኃይል ጋር ከፍተኛ ውዝግብ ውስጥ መግባታቸው የተነሳ ውዝግቡን ለማብረድ የተወሰኑ ወጣቶችን መልቀቅ መጀመራቸው ይላል። ዶክተር አብይ ለምንድነው ወጥቶ መግለጫ አልሰጠ? ራሱ ውዝግብ ላይ ነው ያለው። እዚህ ጉዳይ ላይ ዋቴ ተበልቷል። ሆን ተብሎ የዲፕሎማቶች እንዲዘረፉ ተደርጓል። ሌላው ደግሞ ማለት ነው ሆን ተብሎ ማለት ነው የአዲስ አበባ ወጣቶች ብቻ ሳይሆን ሆን ተብሎ ግንቦት ሰባትን ራሱ ማለት ነው አታክ ለማድረግና ግንቦት ሰባትን አንገት ለማስደፋት እዚህ ጋር ማለት ነው እኔ ከግንቦት ሰባት ጋር ገባ ካል ባዲስ ማማ እነዚህ ሰዎችን ትክክለኛ ሁኔታውን በመናገር እነዚህ ሰዎች ላይ እየተደረገ ያለው ይሄ ድርጅት ላይ እየተደረገ ያለው የፈለገ ተአምር ቢሆን ግንቦት ሰባት ኢትዮጵያዊ ነው ብላክዋል ከኔ ጋር ያለ ልዩነት ይኖራል። ገባ ካለ እኔ ጋር ልዩነት ያለው ድርጅቱ አይደለም። ከኔ ጋር ልዩነት ያለው ይሄ ቢራ የሚጠጣው መንግንትን ወንበር ላይ ተቀምጠው አክቲቪስት ነኝ የሚለው ጋር እንጂ እኔ ከድርጅቱ ጋር አይደለም ችግር የለም። ስለዚህ ግዴታ ዶክተር እንትን ግንቦት ሰባት ላይ የሚደረገውን ተጽኖ ቁጭ አድርገን እናገራለን ማለት ነው። እነዛን አክቲቪስቶች እያየን ይሄ ድርጅት ላይ አደጋ እየተፈጠረበት ዝም የምንልበት ምክንያት የለንም ማለት ነው። አይ ዶንት ኬር እኔ የግንቦት ሰባት ድጋፊ እንዳልሆንኩኝ ሁላችሁም የምታውቁት ነገር ነው። ይሄን እንድታውቁ ፈልጋለሁ። ገባችሁ አይደል? ስለዚህ በዚህ ድርጅት ላይ የተነሳውን ነገር ቁጭ አድርገን እውነታውን እንናገራለን ማለት ነው። ሶስተኛ የኦሮሞ ህዝብና የአማራ ህዝብ እንዲሁም የሌሎች ብሔር ብሔረሰቦች ህዝብ በዘር በመከፋፈል ለሊቀስታን ወያኔና ምስለ ኢትዮጵያዊ መልሶ ስልጣን ለማስጨበጥ ዲያስፖራ ላይ ያለው አክቲቪስቶች በማወቅም ሆነ ባለማወቅም እየሰራችሁ ያላችሁት ለለውጥ ቀልባሽ የሆነው ለሊቀስታን ወያኔ እና የኦኔግ ራዕይ ለማስፈጸም እየሰራችሁ መሆኑ እዚህ ጋር የኦኔግ ራዕይ ያለት ለማስፈጸም ነው። የሊቀስታን ወያኔና የኦኔግ ራዕይ ለማስፈጸም ነው። እባካችሁ አሁን የምታስቡበት ሰዓት ሊኖር ይገባል። ረጋ ብላችሁ የምታስቡበት። ስለዚህ ደግሞ አሉ የኦሮሞ ህዝብና የአማራ ህዝብ እንዲሁም የሌሎች ብሔር ብሔረሰቦች ህዝቦች በዘር መከፋፈል ለሊቀስታን ወያኔና ምስለ ማለት ምን ማለት ነው? ተቀለች ምስለ ኢትዮጵያዊ ማለት እንደነ አባዱላ አይነት፣ ምስለ ኢትዮጵያዊ ማለት እንደነ በረከት አይነት ስሙ፣ ምስለ ማለት እንደዚህ አይነት የበቃ እንደነ ርዱዋን አይነት፣ ምስለ ማለት እንደነ ስራጅ ፈርጌሳ አይነት ምስለ ይባላሉ። እነዚህ ምስለ ኢትዮጵያ ይባላሉ። ምስለ የሚባሉት እነዚህ ገሎ ምናምን ከሊቀስታን ወያኔ በላይ እኔ ከአድዋ ወያኔ በላይ ልሁን የሚል
ከነሱ በላይ ካልሆንኩ የሚለው ምስለ ይባላል። እነዚህ ምስለ ኢትዮጵያ ይባላል። ስለዚህ ልብላችሁ ስሙ። የኦሮሞ ህዝብና የአማራ ህዝብ እንዲሁም የሌሎች ብሔር ብሔረሰቦች ህዝቦች በዘር በመከፋፈል ለሊቀስታን ወያኔ እና ምስለ ኢትዮጵያዊ መልሰው ስልጣንን ለማስጨበጥ ዲያስፖራ ላይ ያለው አክቲቪስት በማወቅም ሆነ ባለማወቅም እየሰራችሁ ያላችሁት ለለውጥ ቀልባሽ የሆነው ለሊቀስታን ወያኔ እና የኦኔግ ራዕይ ለማስፈጸም እየሰራችሁ መሆኑ። አራተኛ ወደ አራተኛው አጀንዳ እንገባለን። አራተኛ አጀንዳ ከፈልጋችሁ ዛሬ ቪዲዮ አሳያችኋለሁ። እስቲ ቪዲዮን መጀመሪያ ላሳያችሁ። ባደኖች እኔ ቪዲዮ ደርሶኛል፣ ግድ የለሽም እያንዳንድሽ የተሰበሰብሽበት ቪዲዮ ደርሶኛል። እኔ ከፈለግሽ እንትን መኪናሽን ሁሉ ነገር አስቀረጭ ነው የወጣሁት ባደን ውስጥ ማለት የዛሬ ስብሰባ ላይ የተወያያችሁት። ግድ የለ እኛና እናንተ አንሸዋወድም። ቆይ ከዚህ ጋር ልጀምርልህ፣ አንዴ ቪዲዮን ብልጭ ላርግላችሁ። ኦኬ ቪዲዮን እናንተም እኔም እናንተንም ይኸውልህ እናንተንም እንደምከታተል የባዴኖች እንዴት እንደምንከታተላችሁ ቆይ ሁለተኛውን ቪዲዮ አሳያችኋለሁ። እያንዳንዳችሁ ይኸውላችሁ ዛሬ ስብሰባ ላይ እንደነበራችሁ ማለት ነው። እያንዳንዳችሁ የባዕደን ስብሰባ ላይ ዛሬ ገብታችኋል። እያንዳንዳችሁ መኪናችሁ ምናምን አንዳንድ ደቂቃ ቪዲዮ ያስቀረጫችሁ እንትን ያልኩት ሁላችሁንም ማለት ነው። ስለዚህ ዛሬ ያደረጋችሁት ነገር በጣም ደስ ይላል። ባዕደኖች ግን እኔ ቺን ቪዲዮ የቀረጽኩት ምንድነው እናንተ መካከል እንዳለው እንድታቁኝ ነው። እናንተ መካከል እንዳለው በተለይ የአማራ ህዝብ ጉዳይ ያንገበግበኛል ብቻ ሳይሆን ያመኛል። ስለዚህ እኔ እንደውም በአሁኑ ሰዓት የአማራ ህዝብ ተብዬ ይሄ ልጅ አማራ ነው ተብዬ የሚነገረኝ ሁላ አዎ ብያችኋለሁ፣ አዎ አማራ ነኝ። አዶን ኬር እናንተ ከሰጣችሁ ምን አገባኝ እኔ። እኔ ከኦሮሞ እናት አብራክ ብወለድም ከአማራ አብራክ ብወለድም እናንተ አማራ ነው ካላችሁ አዶን ኬር እቀበላለሁ። እኔ የማንኛውም ኢትዮጵያዊ ነኝ። ስለዚህ ባዕደኖች ዛሬ የተሰበሰባችሁ ስብሰባ ልንገራችሁ። አራተኛ ባዕደን መስከረም 17 11ኛ መደበኛ ጉባኤ ለማድረግ ቅድመ አጀንዳ ዛሬ በባህር ዳር ከተማ ላይ እየተወያየ መሆኑ እና የበረከት ስምኦን ሰንሰለቶች የሞት ሽረት እያደረጉ መሆናቸው። እንግዲህ አቶ በረከት ስምኦን ሰንሰለቶች የሞት ሽረት እያደረጉ ነው። ኦኬ እዚህ ጋር ዛሬ የሰራችሁት አንድ ትልቅ ስራ ስላለ እሱን አመሰግናቸዋለሁ ማለት ነው። እዚህ ጋር እናንተ ላስቀምጥላችሁ። የአማራ ህዝብ የቋንጃ እከገዳይ አስገዳይ መርገሚቱ ስምኦን ወይም በረከት ስምኦን ከማዕከላዊ ኮሚቴ ባለፈው መታገዱ የተነሳ ላይ ዛሬ ተወያይቶበት የባዕደን ማዕከላዊ ኮሚቴ ሆኖ እንደማይቀጥል ስምምነት ላይ መድረሳቸው ይላል። ችኛዋ አስደሳች ዜና ነች። ችኛዋ በጣም የመጨረሻ ደስ ብላኛለች፣ በጣም ደስ ብላኛለች። አምስተኛው ሌላ አምስተኛ የቤት ስራ ሰጣችኋለሁ። እንግዲህ የኢህአዴግ እንትኖች አለ አምስተኛ ግን ደግሞ ለእናንተ እንዳለ ለነ ዶክተር አብይ የቤት ስራ ሰጣለሁ ማለት ለዶክተር አብይ ራሱ መልሼ የቤት ስራ ሰጠዋለሁ። እና ይችኛው አምስተኛ የቤት ስራ መስጠት ማለት ነው። የኢትዮጵያ ህዝብ የዛሬ 14 ዓመት 70 ሚሊዮን ህዝብ እንደነበር የአደባባይ ምስጢር ነው። እሺ ከ1997 እስከ 2011 ዓ.ም ድረስ የተወካዮች ምክር ቤት አባላት ኮታው አልጨመረም። የህዝብ ብዛት ግን 1/3 ጨምሯል። የተወካዮች ምክር ቤት አባላት እስካሁን 547 አባላት ሲሆኑ የፌዴሬሽን ምክር ቤት አባላት 112 ናቸው። በአሁን ሰዓት የኢትዮጵያ ህዝብ ቁጥር 105 ሚሊዮን በላይ ሲሆኑ የተወካዮች ምክር ቤት አባላት ኮታው ለምን እንዲጨምር አልተደረገም? የቤት ስራ ሰጥሻለሁ ያናንሽ ማለት ነው። ምክንያቱም 35 ሚሊዮን ህዝብ ተወካይ የለውም ማለት ነው። ተወካዮች ምክር ቤት ላይ ያንን የቤት ስራ ነው ሰጠ። ምክንያቱም 35 ሚሊዮን ህዝብ የኢትዮጵያ ህዝብ ተወካይ የለውም። ከ1997 ጀምሮ 70 ሚሊዮን ነው። ኦኬ እስከዛ ድረስ 70 ሚሊዮን ከሆነ እስካሁን ለምንድን ነው የተወካዮች ምክር ቤት ኮታ የህዝብ አልጨመረ? ተወካዮች ምክር ቤት ኮታው አልጨመረው እና እዚህ ጋር 660 ዜሮ አትሄድና ስድስት ቁጥር ለእሷም ትነሳለች ማለት ነው። የኢሉሚናቲ ቁጥር ቃላችሁ እኔ ቁጭ አድርግላቸዋለሁ። እችኛውን ቁጥር አስቀምጥላቸዋለሁ። እስቲ ወደ መጀመሪያው አጀንዳ እንግባ። እንግዲህ ሊቀሲጣ ወያኔ ወይ መቼም እንግዲህ ያጋላ እንትን ለንደላ ተቀምጦ እኛን አፈርም ያበላን እሱን ካልገደል ነግሬያቸዋለሁ። እኔ ቶሎ ግደሉኝ ብያቸዋለሁ። ስለዚህ እኔ እናንተ የወለች ቶሎ ካላጠፋችሁ እኔ እናንተ ላይ መርዝ ነኝ።
ስለዚህ እናንተ ከቻላችሁ ባላችሁ በሌላችሁ አቀር እኔን ለመግደል ወኩሩ። እኔ አሁን ምን እየነገርኳችሁ ነው? ስለዚህ ይሄን ነው ብላችሁ ቴንክ ዩ ሶ ማች ይሄን ነው ብላችሁ አሁን ወደ እናንተ መጣል። አንደኛ ይላል ወደ አንደኛው አጀንዳ እንመለስ። የቀድሞው ስውሩ ጠቅላይ ሚኒስቴር ያሁኑ የትግራይ ክልል ፕሬዝዳንት ደብረ ሰይጣን ገብረ ሚካኤል አዋሳ ላይ ከመስከረም 23 ከመስከረም 25 የሚካሄደው የኢህአዴግ 11ኛ መደበኛ ጉባኤ ለሊቀ ስልጣን ወያኔ የመጨረሻው የሞት ሽረት ፍልሚያ ለኢትዮጵያ ሕዝብ ወሳኙ ጉባኤ ከመጀመሩ በፊት ነገ ረቡዕ የሚጀመረው 13ኛው የሊቀ ስልጣን ወያኔ ጉባኤ ቅድመ አጀንዳ በምስጢር ያስቀመጡት ህወሓትና ኢፈርት ለማዳን የያዝነውን ቁልፍ የጸጥታ ኃይል ይዞ የበላይነቱን አስጠብቆ ለማስቀጠል አዲስ አመራር ጭምር እንደሚያካትቱ እንዲሁም አዋሳ ላይ በሚደረገው ጉባኤ ዶክተር አብይ ከስልጣን ለማስወገድ የሚጠቀሙበትን የብሔራዊ መረጃና ደህንነት ቢሮ ዋና ሶፍትዌር ወይም የሀገሪቱ ዋና የሶፍትዌር ቋት መቆጣጠሪያ መቀሌ ውስጥ ላለው ልዩ ትዕዛዝ መስጠታቸው እዚህ ጋር ባይሳካ ደግሞ ቅድም ብሎ መስከረም 25 ስብሰባው እንደተጠናቀቀ ያሴሩት ሴራ የማይሳካ ከሆነ የኢትዮጵያ ህዝብ እርስ በርስ እልቂት አስፈጽሞ ደም አፋሰው የጸጥታ ኃይላቸው ሀገር ለማረጋጋት በሚል ዶክተር አብይ አቅመቢስና ሀገር መምራት አልቻልክም በማለት የአስቸኳይ ጊዜ አዋጅ ማሳወጅና ስልጣኑን በጸጥታው ኃይል ቁጥጥር ስር አውሎ መቆጣጠር የሚሉት ሶስተኛው አማራጭ ስትራቴጂ መንደፋቸው ይላል። ኦኬ እዚህ ጋር ነው እንግዲያው ጫውታው እዚህ ጋር እነዚህ ሰዎች እስቲ የቀድሞው መጀመሪያ የቀድሞው እንበል የቀድሞው ጠቅላይ ሚኒስቴር የቀድሞው ስውሩ ጠቅላይ ሚኒስቴር ይሄ የታወቀ ነው። የቀድሞው ጠቅላይ ሚኒስቴር ስውሩ ጠቅላይ ሚኒስቴር ከኃይለ ማርያም ደሳለኝ በስተጀርባ ላይ ደብረ ጽዮን ነበር። ሁለተኛ እንትን ስውሩ ጠቅላይ ሚኒስቴር ጌታቸው ሰፋ ነበር። አሁን ጌታቸው ሰፋ ምን ላይ ነው ያለው? ጌታቸው ሰፋ ዋናው የደህንነት ሶፍትዌር ቋጡ ላይ ቁጭ ብሎላል። ልዩ ትዕዛዝ ሰጠው ለጌታቸው አሰፋ ነው። ጌታቸው ሰፋ ማለት የብሔራዊ መረጃና ደህንነት ቢሮ ዋና አዛዥ የነበረው ወይም ዳይሬክተር የነበረው ወይም ደህንነት ሹሙ ማለት ነው። ዶክተር አብይ ያነሳው አሁን ይሄ ሰው የት ጋር ተቀመጠ? የደህንነቱ ዋና ሶፍትዌር የዛሬ አመት ከአምስት ወር ላይ ህዝባዊ አመፁ እያየለ ሲመጣ ይሄ ሶፍትዌር ተነቅሎ ማን ያስነቀለው? የውጭም የሀገር ውስጥም ኢንፎርሜሽን ሚኒስቴር የነበረው ዶክተር ደብረጽዮን ገብረ ሚካኤል ትዕዛዝ ተነቅሎ መቀሌ እንዲሄድ ተደረገ። የሀገሪቷን ጸጥታ ለማስጠበቅ ተብሎ ከዛ በኋላ እዛ ከገባ በኋላ ይሄ ላይ አሁንም ቁጭ ያለው ጌታቸው አሰፋ። ጌታቸው አሰፋ ያው ነግሬያቸዋለሁ ባለፈው ሱዳን ሂዶ ነበር። ከሱዳን እንደተመለሰ አሁንም ቢሆን የሊቀ ስልጣን ወያኔ ማዕከላዊ ኮሚቴ ላይ ባለፈውም እንደ ኢህአዴግ ስብሰባ ላይ እንደተሳተፈ አሁን እንደገና የሊቀ ስልጣን ወያኔ ቋጥሩ ላይ ተቀምጦ እያንዳንዷ ተሰለላለ። ይኸውልህ አንድ ነገር ልንገራችሁ። ለምሳሌ ነው የምነግራችሁ። ምስና ባል ሆናችሁ አንተ ፌስቡክ ፒን ኮዱን መጣቆነ እኔም ማቆነ ሁለታችሁም ፌስቡክ መከፍታችሁ መግባት ትችላለች። እናንተ አንድ ሰው የሚጻፈው እኔም ማየት እችላለሁ ማለት ነው በመሰንጀር። አሁን ለምሳሌ እኔም ከፍቼ ከሆነ አንተም ከፍተህ ከሆነ የሚመጣው መሰንጀር ሜሴጅ ለምስትየውም ለባልየውም ይሄዳል። ሁለቱም አንድ ፌስቡክ ላይ ፒን ኮዱ ካላችሁ እንደዛ እንደማለት። ስለዚህ ማንኛውም ኢትዮጵያ ምድር ላይ የሚለዋወጠው መረጃ መቀሌ ውስጥ ተቀምጦ እያየው ነው። ኢቨን ጠቅላይ ሚኒስቴሩ እየተሰለለ ነው ያውቀዋል። ዶክተር አብይ ጠንቅቆ ያውቀዋል። ግን ይሄንን ሶፍትዌር መቀሌ ላይ ያለውን የሚገዳደረውን ሶፍትዌር ማስመጣት አልተቻለም። ለምን? በአሁኑ ሰዓት አገሪቷ ራሷ እርስ በራሱ ውዝግብ ላይ ነው ያሉት። ይሄንን የሚቋቋም ሶፍትዌር ለማምጣት በጣም ከፍተኛ ብር ያስፈልጋል። ስለዚህ በአገሪቷ በአሁኑ ሰዓት በጣም አደገኛ ችግር ላይ ነው ያለችው። እንደ እየተሰለሉ እንደሆነ ያውቁታል። እነ ዶክተር አብይም ለውጥ ካሉ ያውቁታል ጠንቅቆ። ስለዚህ ይሄን ነገር እየመራ ያለው ልዩ ተሰጠው ለማን ነው? ለጌታቸው ሰፋ ነው ማለት ነው። ኦኬ እዚህ ጋር አንድ እንድትረዱ እንፈልጋለን። ሁለተኛ እዚህ ጋር ምን ይላል መሰላችሁ? እዚህ ጋር እንግዲህ እዚህ ጋር የሚለው ከመስከረም 25 እስከ መስከረም 23 የሚካሄደው የኢህአዴግ 11ኛ መደበኛ ጉባኤ ላይ ለሊቀ ሰይጣን ወያኔ የመጨረሻ የሞት ሽረት ፍልሚያ ነው ይላል። ለነሱ የመጨረሻ የሞት ሽረት ፍልሚያ። እንዴት? የድህድን አባላት ወደ ራሳቸው የመገልበጥ አይነት ሂዷል። እንዴት? ደቡብ ህዝብና
ወደ በእንድ እንትን ኦዲድን በማጋጨትና ባለፈው አሰቃቂ ግድያ በተነሳ ከእንደገና የደቡብ አመራሮች ራሳቸው ወደ ሊቀ ሰይጣን ወያኔ ይሻለናል የሚል ወደ መሸምለል ሂዷል። ሁለተኛ ከፍተኛ የሆነ ባጀት መድቧል ለደቡብ ክልል። ይሄ ያዙልኝ እንግዲህ ደቡብ ክልል እንዳለ ግማሹ ወደ ሊቀ ሰይጣን ወያኔ እየተለጠፈ ነው ማለት ይሄ አንድ ብሎ። ምክንያቱም ስትራቴጂ ነው። የጋሞ ህዝብና የእንትን ያንን የዝልቂት የጋሞ ህዝብ ላይ አብራጁ ላይ ተፈጸሙ። አንደኛ ይሄ የሆነ ራሱ ልጅ ምስጥር አለው። ይሄን ያዙልኝ። ሁለተኛ እዚህ ጋር ምን ይላል መሰላችሁ? አሁንም እዚህ ጋር ይወርድና ምን ይላል? ቀጥታ ባደንም ራሱ ማሸብለሉናል። የባደን አመራርም ማሸብለሉን ባደን አመራር እንግዲህ ማሸብለሉናል። ማሸብለሉ እንግዲህ የምናየው ነገር ነው። ዛሬ ራሱ ባደን ራሱን ክርክር ላይ ነበር። የለውጡን አካል የሚደግፋለ የማይደግፋለ እዛ ጋርም የተገነዘቡ ነው አለ። እዚህ ጋር ለእንትን ከባደንም ስም የተሸበለለ አለ። ከባደን አመራር ከማከላይ የባደን ማከላይ ኮሚቴ አመራር ለሊቀሴ ወደ ሊቀስጣን ወይን የተሸበለለ አካል አለ። ይሄንንም ያዙልኝ። አሁን ኤም ሲሆን ይላል ምንድነው መሰላችሁ? እንግዲህ ምን ይላል እዚህ ጋር ይመጣ ራሱ ሊቀ ሰይጣን ወያኔ ነገ ስብሰባ ይቀመጣል። ነገ ስብሰባ ይጀምራል። የሊቀ ሰይጣን ወያኔ መቀሌ ላይ ማለት ነው። 13ኛም መደበኛ ጉባኤ የሊቀ ሰይጣን ወያኔ 13ኛ መደበኛ ጉባኤ ይቀመጣል። ይሄ መደበኛ ጉባኤ ላይ የሚቀመጠው ላይ የሚገመተው ግምት ነው፣ ግን ይሄ እርግጠኛ አይደለንም። የሚገመተው ራሱ እና አብርሃም ደስታ እና አብርሃም ደስታ በ የሚያካትትበት ሁኔታ ይኖራል ተብሎ ይገመታል። እና አብርሃም ደስታ ራሱ የሚያካትትበት የሚያስገባ ወጣቱ ትውልድ የሚያስገባበት ይኖራል ተብሎ ይገመት ነው። ግምት ነው እንጂ ይሄ ትክክለኛ አይደለም፣ ይገመታል። ከእንደገና አመራሮች የበለጠ ኃይል ሚዛን ይዞ ወጣቱን ትውልድን ኃይል ሚዛን ይዞ ለመምጣት ይደንትል ይላል። ሶስተኛው እዚህ ጋር እንግዲህ ሌላ ጫውታ አለ። ህወሓትና ኢፈርትን እናድን ነው። አሁን እዚህ ጋር ነው ዋና ጫውታው። ምስራዊ ነው ምስራዊ አጀንዳቸው። ህወሓትና ኢፈርትን እናድን ነው። እዚህ ጋር እንግዲህ የኢትዮጵያ ህዝብ የማታውቀው ነገር እርግጠኛ ነኝ ተበትኖ ሲነገር ብቻ ነው የሚገባ። ህወሓትና ኢፈርትን እናድን ማለት ምን ማለት ነው? ነው ኢፈርት ማለት ከመቶ ቢሊየን ብር በላይ ያለው እስካሁን በጎግል ድረስ ያለው ካፒታል ያልተቀመጠ የአገሪቱ 27 ዓመት ሙሉ በትሪሊየን የተበደረውን ገንዘቡላ ወደ ኢፈርት ውስጥ የተካተተ ኢፈርት ማብረዴት እየተባለ ሜቲክ እያሉ ምናምን እንዳለ የተቀራመጡት ያንን እናድን። ያ ማለት ምንድን ነው? የሀገሪቱ ሀብት እጃችን ላይ ነው ያለ ነው። ህወሓትና ኢፈርትን እናድን ነው። ያንን ለማዳንስ ይላል ያንን ለማዳን ያለን በእጃችን ላይ ያለውን የጸጥታ ኃይሉን ማለት ነው። የጸጥታ ኃይሉን ምን ማድረግ ነው ይላል? የጸጥታ ኃይሉን የበለጠ ማጠንከር ይላል። እንግዲህ የጸጥታ ኃይሉ እዚህ ጋር የበለጠ ለማጠንከርና የበላይነቱን አስጠብቆ ለማስቀጠል የበለጠ ማጠንከር አለበት። እዚህ ላይ እንዴት ነው ይላል? 13ቱን ይላል ባለፈው 13 ጀነራሎች ተሸኝቷል። የምታውቁት ነገር ነው የሚነግራችሁ። 13ቱ የተሸኙት ጀነራሎች ዶክተር አብይ 13ቱ ጀነራሎች በጡረታ የተሸኙት እዛ ቦታ ላይ በሌላ ኢትዮጵያዊ ጀነራል ዶክተር አብይ ሊተካ ሲል ተገዳድረውት እንዳይሾም አስደርጎታል። አሁን አያችሁ እዚህ ጋር ነው እንግዲህ ዋናው። 13ቱ ጀነራሎችን አስታውሱ፣ እስካሁን ድረስ አንድ ጀነራል በዛ ቦታ ላይ አልተተካም። ለምን? በጣም ፍልሚያ ላይ የነበሩበት 13ቱ ጀነራሎች በጡረታ ተሸኝተዋል። በቦታቸው ግን ዶክተር አብይ የሚቀመጡትን ለመሾም ያስቀመጠውን እንዳይሾም አድርጎታል። ይሄ ነገር ሁላችሁም ሳታውቁት ዝም ብላችሁ ናላችሁ። አሁን እወቁት እንግዲህ ይሄ አንደኛ ምስጢር ነው። እዚህ ላይ ምንድነው ምስጢሩ? የጸጥታ ኃይላቸው እንዳንሸረሸር የጸጥታ ኃይላቸው ሌላው ኢትዮጵያዊ መሀከላቸው ላይ ገብቶ እየሸረሸረ እንዳይሄድ 13ቱ ጀነራሎች በጡረታ ሲሸኙ በኢትዮጵያዊነት
ችሎታ ካሉት እውቀት ባላቸው ዶክተር አቢ እነዛን ሊተካ ሲል መተካት የለበትም ብሎ በመገዳደር ይሄ ቦታ ላይ እስካሁን ሳይሾም ቁጭ ብሎ ቀርቷል። ይሄ ማለት ምንድን ነው? የጸጣህና ኃይል የበለጠ ማጠናከር አለብን። በእንደዚህ አይነት የጸጣ ኃይል መምጣትና በእጃችን ቁጥር ስር መቀመጥ አለበት። ለምን? የኢፈርት የዘረፍነውን ሀብት እንዳለ መጠበቅ የምንችለው የጸጣ ኃይሉን ቁልፍ የጸጣ ኃይሉን ቁጥጥራችን ስር ስናስገባ ብቻ ነው። ያ ማለት ምንድን ነው? እኛም ያለመከሰስ መብታችንና ለፍርድ ላለመቅረባችን የጸጥታ ኃይል ለእኛ ዋስትና ነው። ለህወሓት ማለት ህወሓትና ኢፈርትና ድም ዘመቻ ይሄ ነው። ይሄ ሊሰመርበት ይገባል። እያንዳንዷን ከ13ቱ ጀነራል ጋር አይዋዝችን የነገርኳችሁ ይሁን እያመጣው እያገናኘውን የነገርኳችሁ በሚገባችሁ ነው። ኢፈርት ማለት ለእኛ ኢትዮጵያኖች ላይ እያንዳንዳችን ላይ 15,000 ዶላር ብድር አለብን በቁማችን። ይህንን ከአገር ላይ የተበደረውን ጠቅላላ ካዚና ውስጥ አስቀምጠው ምን ብለው መንኳን አይደለም የትግራይን ህዝብ አይደለም ገባ ከረን የአማራን ህዝብ ጨምሮ ሰሜኑን ክፍል የአማራን ህዝብ እንዳለ ጨምሮ መቀለብ የሚችል ለ20 ዓመት ጋራንቲ መቀለብ የሚችል ሀብት እጁ ላይ አለ። እንኳን ለትግራይ ህዝብ አይደለም። ስለዚህ ይሄ ገንዘብ ንብረት እንዳይቀማ እንዳይመለስ ባለ በሌለ ኃይሉ የጸጥታ ኃይሉን ማጠንከርና የጸጥታ ኃይሉን የሚገዳደረው አካል እንዳይኖር ማድረግ። ይሄ ያላቸው ጸጥታ ኃይል የእሱን የሚገዳደረው አካላት ሌላ አካላት እንዳይኖረው ማድረግ ይላል። ይሄ ነው እንግዲህ እየተካሄዳለሁ። ይሄንን ደግሞ ወገኖቼ እንግዲህ አስቡት። ዶክተር አቢ በተዋግቶ አይደለም የመጣው። ዶክተር አቢ ተዋግቶ አልመጣም። ዶክተር አቢ ማለት በመሰራ ኃይል ያለም ስልጣን ላይ ወጣው። ዶክተር አቢ ማለት ማካላቸው ላይ አድፍቶ የተቀመጠ እግዚአብሔር የኢትዮጵያን እንባ መሬት ላይ የእናቶች እንባ የፈሰሰውን አይቶ ከማካላቸው ላይ ያነሳው ሰው ነው እንጂ ይሄ በእግዚአብሔር ኃይል የሆነ ነው። የእናቶችን እንባ አይቶ ምን ብሎ ያ የእናቶች እንባ መሬት ላይ ያረጠበውን አይቶ ከማካላቸው ላይ ያነሳ ነው ዶክተር አቢ ማለት ሌላ ሰው አይደለም። ስለዚህ ይሄ ነው ማለት ነው። እንግዲህ አሁን እዚህ ጋር ልዩ ትዕዛዝ የተሰጠውን ወደ ደህንነቱ ንግባ። እዚህ ጋር ይሄንን ከመስከረም 23 እስከ መስከረም 25 የሚደረገውን የኢህአዲግ 11ኛ ጉባኤ አዋሳ ላይ የሚደረገው 11ኛ ጉባኤ እያንዳንዳቸውን ለመቆጣጠርና የሚለዋወጡትን መረጃ ጭምር ለማየትና የተሸብልሎ በአቋሙ የሚጸናውን ኃይል ለመቆጣጠር ለጌታቸው አሰፋ ልዩ ትዕዛዝ ሰጥቶታል። ይሄ ልዩ ትዕዛዝ የሚሰጠው ምንድን ነው? እራሱ የደህንነቱ ዋና ሶፍትዌር አንድ ዓመት ከአራት ወር ነው ከአምስት ዓመት ዶክተር ደብረጽዮን የውስጥም የሀገር ውስጥም የውጭም የሀገር ውስጥም የሚኒስቴር የኢንፎርሜሽን ሚኒስቴር በነበረበት ሰዓት ቀጥታ ይሄን ሶፍትዌር አስነቅሎ መቀሌ ላይ አስተክሏል። ይሄ ሶፍትዌር በአሁኑ ሰዓት ዋና ትዕዛዝ ልዩ ትዕዛዝ ሰጥቶታል። ጌታቸው ሰፋ ነው ላውላ ያለው። ጌታቸው ሰፋ ማለት ደግሞ የብሔራዊ ደህንነት ሹም የነበረ ለ18 ዓመት ከሶስት ወር የኢትዮጵያ ብሔራዊ ደህንነት የብሔራዊ መረጃና ደህንነት ቢሮ በርዕስነት የገዛ 18 ዓመት ከሶስቶ ይሄን ጥንቅ የንቀጡ ቀዳቶች ይረቃሉ እስከነወሩ 18 ዓመት። ምክንያቱም ከ1990 ክንፈ ገብረ መድን የሞቱ 1992 መሰለኝ እስከ 2011 እስከ 2010 ድረስ ገዛ። እንግዲህ ሂሳቡን እያሰባችሁት ድረሱበት ማለት ነው። ሂሳቡን እያሰብኩ ምን እያልኩ የሞተበት ቀን አለ። ከሞተበት ክንፈ ገብረ መድን ከሞተበት ቀን እስልጣኑ እስከለቀቀበት ድረስ እየደመርክ እየቀነስክ ስትመጣ 17 ዓመት ከሶስት ወር ከሁለት አንዱ ነው ዓመተ ምሕረቱ 17ና 18 ያቺ ነች ገዘን በርዕስነት ያዘ። አሁን መልሰው እራሱ እያንዳንዱ ደህንነቶችን በቁጥጥር ስር ሆኖ እየተከታተለ ነው። ደህንነቱ ማለት በአሁን ሰዓት ሶፍትዌሩ መቀሌ እንዳለ ስለሚያውቁ
እነሱ ደህነት አዲስ አበባ ውስጥ ያለው አምስቱ ዋና መምሪያዎች እንደሚሰለል ያቃል። ሶፍትዌሩ እዛ እንዳለ በጠንቅቆ ያቃል። ስለዚህ ሙሉ በሙሉ ዶክተር አብይን የመደገፉ ሁኔታና ከዶክተር አብይ ጋር ሙሉ በሙሉ የመቆሙ ጉዳይ በጣም መሀከል ላይ አቁሞታል። ምክንያቱም ሶፍትዌሩ እዛ ውስጥ እያንዳንዱ የአምስቱ ዋና መምሪያ የአምስቱ የብሔራዊ መረጃና ደህንነት ቢሮ ዋና መምሪያ እዛ አምስቱ ዋና መምሪያ ስር እያንዳንዱ ዋና መምሪያ አምስት አምስት መምሪያ አለው። ይሄ አምስት አምስቱ ዋና መምሪያዎች ዋንዱ ዋና መምሪያ ስር አምስት አምስት መምሪያዎች አሉ። ታች ላይ መምሪያ እንግዲህ ማለት የስለላ፣ የክትትል፣ በመኪና ክትትል፣ በእግረኛ ክትትል፣ በጣም የወንጀል ክትትል፣ የተለያዩ መምሪያዎች አሉት። እያንዳንዱ ዋና መምሪያ ስር የተለያዩ ዲፓርትመንታች፣ የገንዘብ፣ የሁሉም እንግዲህ የፋይናንሻል፣ የራሳቸው እያንዳንዳቸው ዲፓርትመንት አላቸው። ይሄ ማለት ምን ማለት ነው? እያንዳንዱ እንደሚሰለል ያውቃል። ይህ በማን ነው የሚሰለለው? መቀሌ ውስጥ በሚቀመጠው ዋናው ሶፍትዌሩ ጠንቅቆ ይሰለላል። ይህንን ስለሚያውቅ ዋናው አምስቱ ዋና መምሪያ ደህንነቶች ሙሉ በሙሉ ለዶክተር አብይ ተዘዙ አይደሉ፣ ፍርሃት ላይ ስላሉ ያውቁታል ምስጢሩ። ስለዚህ ምንም በቃ ዝምታ መርጠው እያንዳንዱ ነገር ባለፈው፣ አሁን ለምሳሌ የጸጥታ ኃይሉ እንግዲህ እዚህ ጋር የአዲስ አበባ ላይ በኋላ እነግርሃለሁ፣ የአዲስ አበባ ላይ የተደረገውን ያችን ነገር ከዛ ጋር ደህንነቱ እዛ ጋር የሚመጣ ነገር አለ። ከዛ ጋር የአዲስ አበባ ላይ ሁለተኛ አጀንዳ ላይ ትገባላችሁ። ግድ የለም እዚህ ላይ አንደኛ አጀንዳ ላይ አናገርም፣ ምክንያቱም ትልቅ ምስጢር ስላለ ማለት ነው። ሁለተኛ አጀንዳ ላይ ኦኬ። እዚህ ላይ ሁሉም ደህንነቶች ከዶክተር አብይ ጎን አይደሉ። እራሱ የኦሮሞ ተወላጅ፣ የአማራ ተወላጅ፣ የደቡብም ይሁን ምንም ይሁን ስጋት ላይ አለበት። ለምን ስጋ ይላል? እያንዳንዱ እንደሚሰለል ያውቃል። ማነው እዛ ሶፍትዌር ላይ ያለው? ዋና ሶፍትዌሩ ቋጡ ጓኑ ላይ ያለው መቀሌ ላይ ያለው አሁን ደዮለ ጌታቸው ሰፋ ነው ቁጭ ብሎ እያንዳንድህን ምን እንደምትለዋወጥ ምን እንደምታደርገ ይሄን። ይሄ ማለት ምንድን ነው? የኢህአዲግ ስብሰባ 11ኛ መደበኛ የአዋሳ ላይ የሚደረገው ስብሰባ ላይ እያንዳንዱ የምትለዋወጡ ያህል። ስለዚህ ማለት ነው ሊቄ ሴጣ ወያኔ የሞሽረቱ መሞቻውና መኖሪያው አዋሳ ላይ ያውቀዋል ማለት ነው። እውነት ሞተዋል? እውነት ሊቄ ሴጣ ወያኔ ለአንዴና ለመጨረሻ ጊዜ ቀብረን ተመልሰ ነው ወይስ አልተመለስ ነው? ምን ቀብረው ሊቄ ሴጣ ወያኔ የምንቀብረው? ሊቄ ሴጣ ወያኔ ስልጣን ላይ መምጣት አይደለም ፍላጎቱ። ሰዎች የማትረዱት ነገር አለ። ሊቀ ሰይጣን ወያኔ ስልጣን ላይ የሚመጣው ከመጋረጃ በስተጀርባ እንጂ የሚመጣ አሁንም ቢሆን ስልጣን ላይ ምስለ ኢትዮጵያኖች ይመጣሉ። ምስለ ኢትዮጵያኖች፣ ምስለ ኢትዮጵያኖች እነማን ናቸው? ምስለ ኢትዮጵያኖች እንደነ ሲራጅ ፈርጌሳ አይነት፣ እንደነ በረከት ስምኦን አይነት፣ እንደነ ማን አይነት፣ እንደነ ሙክታር ከድር አይነት፣ እንደነ አባዱላ አይነት፣ እንደነ በረከት ስምኦን አይነት፣ እንደነ ካሳ ጥንቅሾ አይነት፣ እንደነ ኃይላዊ ዮሴፍ አይነት፣ እነዚህ ማለት ቀጥታ ምስለ ናቸው። እንደነ ሽፈራ ሽጉጤ አይነት፣ እነዚህ ማለት ምስለ ኢትዮጵያኖች ናቸው ማለት። ምስለ ኢትዮጵያን ለማምጣት 11ኛ መደበኛ የኢህአዲግ ስብሰባ ላይ የሞት ሽረት አድርጎ ምስለ ኢትዮጵያኖችን ወደ ስልጣን ማምጣት ነው አላማው። በቃ ይሄ እዚህ ጋር የመጨረሻ ደምድመን ማለፍ አለብን። እዚህ ጋር መደምደሚያ ማስቀመጥ ያለብን ቁርጥ የሆነ ነገር ሊቀ ሴጣን ወያኔ በፊት ለፊት ላይ የትግራይ ተወላጅ ሆኖ ጠቅላይ ሚኒስቴር ቦታ ላይ የመምጣት ፍላጎት የላቸው። መምጣት የሚፈልጉት ምስለ ኢትዮጵያ የሆኑትን ነው። መስከረም 25 የኢህአዲግ መደበኛ ጉባኤ ላይ ዶክተር አብይን አውርደው ምስለ ኢትዮጵያን መተካት ያ ነው። መላው የኢትዮጵያ ሕዝብ እዚህ ጋር አስረግጬ ማለት አንድ ሰው ከአልጋ ላይ ይወጣል፣ አንድ ሰው አልጋ ላይ ይተኛል፣ ከአልጋ ላይ ሲነሳ በሁለት እግሩ ይቆማል። አስረግጬ እየነገርኳለሁት ልክ ከአልጋ ላይ ስትነሳ እግርህ መሬት እንደሚረግ አስረግጬ እየነገርኩ ነው። ይሄውን ሌላ ነገር ምንም ተአምር የለው። ከዛ በኋላ በምስለ ኢትዮጵያ ትገዛለህ። ያ ማለት ምን ነው? ባርነት ጌጤ ነው ብለህ እያንዳንድ ጆሮውን ተበስተህ በሚፈለገው ሰዓት ላይ እየተገደልክ በሚፈልገው ሰዓት ላይ እያኮላሹ። ያው ሲያኮላሹ እኮ በአሁኑ ሰዓት አሳይቶ አይደለም። ባርነት ጌጤ ነው የሚል 27 ዓመት ሰውን እኛ አቅደን የተነሳ ነው 100 ዓመት ልንገዛችሁ ነው ብሎ
ያን ራያቸውን ይቀጥላሉ ማለት ነው። በማን ይመጣል? በመስለ ኢትዮጵያ ሌላ መስለ ኢትዮጵያኖች ይተዘጋጃሉ። እነዚህ መስለ ኢትዮጵያኖች ደግሞ ማለት ምን ማለት ናቸው? አሁንም ስልጣን ፍላጊ የስም ጠቅላይ ሚኒስትር ነበርኩ አይነት የዛሬ ውስኪ መጠጣት፣ የዛሬ ጮማ መቁረጥ፣ የዛሬ መደላደል የራስ ታሪክ በህዝቦች ደም ላይ ለመስራት የሚሄዱት እንጂ ለህዝቦች ታሪክ ሰርቶ ለአገር ታሪክ ሰርቶ አገርን አንድ ለማቆም ኢትዮጵያን አንድ ለማድረግ አይደለም። እነዚህ መስለበው ነው መስከረም 25 ሊቀሴጣ ወያኔ ስሏቸው ለማምጣት የሚሄደው። ሊቀሴጣ ወያኔ ስልጣን ለማምጣት ስለፈለጉ ሊቀሴጣ ወያኔ የሱ ፍላጎት አንድናት የህወሓት ልናድን ኢፈርት ገንዘብ ማንም ሰው መንካት የለበትም የዘረፍኩትን የሞትኩት የተሞየው የሞትኩት እንዳለ ወታደሮችን ያጣውበት ይሄ አላማዬ ራይ ሰንቄ የገባሁት ኢትዮጵያን ለማፈራረስና የኢትዮጵያን ሀብት እንዳለ የዘረፍኩትን ያከማቸውትን እንደተራራ የቆለልኩትን ማንም ሰው ከዚህ በኋላ ተነስተው ሊቀማኝ አይችልም። ስለዚህ ስልጣን ለመመጣው ነው ከመጋረጃ በስተጀርባ ነው የምመጣው። በመንደነው መስለ ኢትዮጵያኖችን ማስመጣትና ከእንደገና ያለኝን ሀብት እየጠበቅኩኝ ማንኛውም ትእዛዝ ከመጋረጃ በስተጀርባ እያዘዝኩኝ ለ666 አውሬ ደም እየገበርኩኝ እኖራለሁ ነው። ይሄው ነው በቃ አላማው። ቴንክ ዩ ሶ ማች። ይሄን እየነገርኳሉት ልክ አልጋ ላይ ሰው ይተኛል፣ ካልጋ ላይ ይነሳል፣ ሁለት በሁለት እግሩ ይቆማል። እንደዚህ ነው አስረግጬ የነገርኩ። ይሄ የሚዋጥልህ ከሆነ ይዋጥልሃል ማለት ነው። እንግዲህ የመጨረሻው የቀረችው ነገር አለች እዚሁ ወያኔ ላይ ማለት ነው። ምንድን ነው የቀረችው? የመጨረሻ የቀረ ነገር አለ። አሁን የመጨረሻውን ሁለት ደቂቃ ነው የሚቀረን። ሁለተኛ እዚህ ጋር አንድ የመጨረሻ ህልሙ ሌላ ህልም አለው እዚህ ጋር ልብ ብለህ ስማ። ዶክተር አብይ የሚመረጥ ከሆነ ዶክተር አብይ ስልጣን ላይ የሚቀይ ከሆነ ደግሞ ብሎ ቀደዮ ለነገም ያስባል ኮሪጎ ሊቀጥል የሚቀጥል ከሆነ መስከረም 25 ሌሎች የሸበለልናቸውም ጭምር በዛ አይነት ከእንደገና ተሸብልሎ ለኢትዮጵያ ህዝብ ሲባል ተሸብልሎ ድንገት እንኳን ተሸብልሎ ዶክተር አብይ ቢመረጥ ምን ማድረግ አለብን ብሎ ደግሞ ያሰቡት ይሰባል። እዚህ ላይ ይሄ መጨረሻ ንግግራችን እናገራለን። መስከረም 25 ይላል ስብሰባው እንደተጠናቀቀ ያሴሩት ሴራ የማይሰካ ከሆነ የኢትዮጵያ ህዝብን እርስ በርስ እልቂት አስፈጽመው ደም አፍስሰው የጸጥታ ኃይላቸው ሀገር ለማረጋጋት በሚል ዶክተር አብይ አቅመ ቢስና ሀገር መምራት አልቻልክም በማለት የአስቸኳይ ጊዜ አዋጅ ማሳወጅና ይላል ስልጣኑን በጸጥታ ኃይል ቁጥጥር ስር አውሎ መቆጣጠር ይላል። መቆጣጠር የሚሉት ሶስተኛው አማራጭ ዶክተር አብይ የሚመረጥ ከሆነ ይላል። ዶክተር አብይ የሚመረጥ ከሆነ ሴራቸው ከሽፎ ዶክተር አብይ የሚቀጥል ከሆነ ይላል። እንግዲህ ይሄን ደግሞ አስረዝሞ ሌላ ሂሳብ እያሰቡ ነው። እነዚህ እኮ ማለት ወዳጆች እኔ እነዚህ ሰዎች እኮ አንዳንዴ ከአይምሮ በላይ ሆኑብኛል። እግዚአብሔርን የእነዚህ ሰዎች መረጃ ሳይ እኔ አንዳንዴ በጣም ይወጨኛ በጣም ከአይምሮ በላይ ሆኑብኛል። እኔ አንዳንዴ ምን አይነት በተንኮል በሴራ በጣም የተጸነሱ እኔ ከአይምሮ በላይ አንዳንዴ ከአይምሮ በላይ ሆኑብኛል። በጣም ይገርሙኛል። እኔ እግዚአብሔርን ከአይምሮ በላይ አንዳንዴ የሚሆኑበት ሰዓት አለ። ኦኬ ይሄ ማለት ምንድን ነው? እዚህ ጋር ቶሎ አሳጥረን እንገራችሁ ከአንደኛ ጅንዳ ለመውጣት ስላለብን። ይሄ ማለት ምንድን ነው ወገኖቼ? ሊቀ ሰይጣን ወያኔ ባለ በሌለ ኃይሉ በአደን መስከረም 17 በአደን ራሱ መስከረም 17 11ኛ መደበኛ ጉባኤ ያደርጋል። ያ ማለት እንዳለ የበረከት ስምኦን አይነት ተነቅሎ ከወጣ በአደን ሙሉ በሙሉ የለውጥ ፈላጊ ሆኖ ዶክተር አብይ ላይ እምነት አሳድሮ ልክ ጠየውለ ንጉሱ ጥላሁን የኦህዴድ መደበኛ ጉባኤ ላይ ጅማ ላይ ተናግረዋል። ቃል ኪዳን የገባው ቃል ኪዳን በዛ መሰረት ቃሉን እንዳንዳሉ የብአዴን አባላት ደግፎ ከሄደ ዶክተር አብይ ስልጣን ላይ ይመጣል። ዶክተር አብይ ስልጣን የብአዴን አባላት ከተሸበለለ ግን ሊቀ ሰይጣን ወያኔ መስለ ኢትዮጵያ ያመጣብናል። ይሄ ሊቀ ሰይጣን ወያኔ ስልጣን ላይ መጣ ማለት ዶክተር አብይ ተወገደ ማለት ሊቀ ሰይጣን ወያኔ ስልጣን ላይ መጣ ማለት ምንም ማንም ሰው የሚከራከር ነገር የለም።
ሊቀስታው ያን ስልጣን ለተመለሰ ወጣ ለውጡ ተቀለበሰ ሙሉ በሙሉ ደን ይባላል በቃ ደን ኤሎ ተቀለበሰ የሚባለው መቼ ነው መስከረም 25 ሙሉ በሙሉ ይጠነቀቃል ማለት ሙሉ በሙሉ ይጠነቀቃል ይሄ ያንቀነቃል ማለት ዶክተር አብይ ቀጠለ ለውጡ ቀጥሏል ዶክተር አብይ ተወገደ አለቀ ምን ነው ባደን ተሸምልሎ ለ ባደን ተሸምልሎ ግማሹ ባደን ተሸምልሎ ለሊቀስታው ወያኔ ለምስለት ሊቀስታው ወያኔ ኢትዮጵያ ድምጽ ከሰጠ ሊቀስታው ወያኔ ስልጣን ለማጣመር ስለዚህ ምን ይላል መስላችሁ ባደም ሙሉ በሙሉ ባለበት ቆሞ ልክ እንደባለፈው ለዶክተር አብይ ድምጽ ከሰጠ ድህደን ግማሹ 18ቱ የሞፎሪያትና የሚሊዮን ግሩፖች ከድህደን ድምጽ 19 ድምጽ እንደሰጡት 19ኙ ድምጾች ባለበት ጸንቶ ከሰጠ ዶክተር አብይ ቀጥታ ስልጣኑን ይቀጥላል ማለት ይሄ እንዳለ ድህደን እንዳለ ያው ልብሰ ጎሞ ህዝብና የኦሮሞ ህዝብ ለማጋጨት ባለፈው የተሰራ ወንጀል በዛን ድህደን ተገልብጦ ይተሸብልሎ ሙሉ በሙሉ ለቀሰው ያለከ ዶክተር አብይ ቀጥልም ለውጡ ተቀልብሶ ምስለ ኢትዮጵያኖች ስልጣን ለመጡ ማለት ስለዚህ ምን ይላል ዶክተር አብይ እንት እዚህ ጋር ምን ይላል ስለ ሊቀስጣው ይሄ መስከረም 25 ስብሰባው እንደተጠናቀቀ ይላል ያሴሩት ሴራ የማይሳካ ከሆነ ይላል የኢትዮጵያ ህዝብን እርስ በርስ እልቂት አስፈጽሞ ደመፋሰው የጸጣ ኃይላቸው ሀገር ለማረጋጋት በሚል ዶክተር አብይ አቅመቢስና ሀገር መምራት አልቻልክም በማለት ያስቸኳይ ጊዜ አዋጅ ማሳወጅና ይላል ስልጣኑ በጸጣ ኃይል ቁጥጥር ስር አውሎ ማለት ነው ወይም መቆጣጠር የሚሉት ናቸው እንግዲህ ቁጥጥር ስር አውሎ መቆጣጠር ስልጣኑን መቆጣጠር ቁጥጥር ስር ስልጣኑን መቆጣጠር ይላል እንግዲህ ያ ማለት ነው አስቸኳይ ጊዜ አዋጅ ታወጀ ማለት ጠቅላይ ሚኒስቴሩ ምንም አይነት መወሰን ማድረግ ምንም ነገር አይችልም ለምን ማንኛውም ሁሉም እዝ ተእዛዝ በጸጣ ኃይል ስር ይሆናል ሀገሪቱን የሚቆጣጠረው ያስቸኳይ ጊዜ አዋጅ ቦርድ ይቆጣጠራል ቦርዱ ምስላ ይስቀምጡላል ግን ሁሉንም የሚቆጣጠረው ያስቸኳይ ጊዜ አዋጅ ማን ነው የመከላከያ ኢታማጆር ሹም ሳረ መኮንን እና ቀጥታ በዚህ እዝ ስር ይሆናል ይሄ እዝ ደግሞ ማለት ታቃላችሁ ሁሉም የፈለገ ታምሮ ነገድ ሊቀሰይጣን ካለብ ያሁን አለቀ ማለት ይሄ ነው ህልሙ ይሄ ነው ቴንክ ዩ ሶ ማች አንደኛው አጀንዳ በዚህ እንጨርሳለን ማለት ቴንክ ዩ ሶ ማች ይሄ አሁን መሰግጨም ነግራችሁ ዶክተር አብይ ሙሉ በሙሉ ከስልጣን ላይ ከተነሳ ለውጡ ተቀለበሰ ማለት ምስለ ኢትዮጵያኖች ተመርጦ ምስለ ይባላል ምስለ ማለት እንግዲህ ሌላ ስራጅ ፈርጌሳ ማለት ሌላ በረከት ስሙ ማለት ማለት ሌላ ማንን ሌላ አባዱ ለማንተስ ሌላ ሽፈራሽ ጉጤ ማለት ይሄ ማለት ምስለ ኢትዮጵያ ሊቀስጣው የነ ስልጣን ላይ መጣ በመስጀር ባለ መጣው ነው ይሄን ነው ማለት ይሄ ማለት መስከረም 25 ለውጡ መቀልበሱና ለውጡ መቀጠሉን የምታቁት መስከረም 25 ነው ለኢትዮጵያ ህዝብ ወሳኙ ጉባኤ ለውጥ መቀጠሉና ለመቀጠሉ ተስፋውን የሚያለመለመበትና የሚያቀበት ለውጡ መቀልበሱ የሚያቀበት ቀንም ነው ለሊቀሰይጣን ወያኔ ደግሞ የሞት ሽረት የሚያርግበት ባለ በለለ ኃይሉ ያን ቀን የሞት ሽረት የሚያርግበት ይሄውን በቃ መደምደማ አንደኛው ድረስ መደምደማ ይሄን ቴንክ ዩ ሶ ማች ወደ ሁለተኛው ምስጥራዊ አጀንዳ ምስጥራዊ መረጃ ደግሞ እንደግባ የአዲስ አበባ ህዝብ ወይ እቺ ነገር ደግሞ ላንተ ህዝብ ነው ምስጥራዊ መረጃ ባንተ የተነሳ እየተፋለሙ ነው ያሉት ዶክተር አብይና የጸጣ ኃይል እንዴት ታሰሩ የሚለውን እዚህ ጋር መታቆ ነገር ይኖራል አሁን ሌላ ምስጥ ነው ከዛ በኋላ እዚህ ጋርም የግንቦት ሰባት ነገር ቁጭ አርገን ግንቦት ሰባት ላይ እየተፈጸመ ያለውንም ቁጭ አርገን እንግራለን እኔ ግንቦት ሰባት ግዴታ መደገፍ የለብኝም ስለ ግንቦት ሰባት የሚደረገውን አድሎ በደል እኔ ግዴታ ኢሰባይ ያሉነ ጉዳይ የፈለገ ተአምሮ መናገር አለብኝ እኔ ለእውነት ነው የቆምኩት እውነት ለመናገርና ተሻምላሲ ስለዚህ ይሄ ነገር ቁልጭ አድርጌ ነግራለሁ እነዚያው ለምሳሌ የግንቦት ሰባት አክቲቪስ እኔ ላይ ዘመቻ ስለከፈተ እኔን ግዴታ የኦኔግ ደጋፊ ነው ብሎ
እኔን ስም ሰጥቶኝ እኔ ወደ ዘረኝነት ለመግፋት የተሰራው ሴራ በዛ ተናድጄ እኔ የጉራጌ ድርጅት ነኝ ማለቱ አግባብ አልነበረም። የኔ አንድ ቃል በጣም ትልቅ ነገር ነው። ስለዚህ እነሱ ኦነግ ለማድረግ እኔን እንደ ምስራቅ ወደ ዘረኝነት ለመገፍተር የሄዱበት አናዶኝ ያን ነገር በመናገሬ እኔ በመጀመሪያ ደረጃ ይሄን ነገር ስላደረጉ ብዬ እዚህ ላይ የኦነግ እንትን ግንቦት ሰባት ላይ የሚደረገውን ነገር ያለመናገር ማለት እኔ ውሸታም ነኝ ማለት ነው። እውነት ለመናገርና ትሻ ምላሴ የሚለው እና ሀቀኛ አይደለሁም ማለት ነው። የግድ አንድ ሰው አንድ ድርጅት በሆነ ነገር አክቲቪስቶቹ ቢያስቀውይሙ ይሄ ድርጅት ላይ የሚነሳ ነገርና እየተደረገ ያለ ነገር በአይኔ እያየውን መረጃውን እያየውን የማልናገር ከሆነ እኔ ለእውነት አልቆምኩ፣ እኔ ውሸታም ነኝ ማለት ነው። አስመሳይ ነኝ ማለት ነው። ስለዚህ እኔ አስመሳይ ያለመሆኔን በእርግጠኝነት እንግዲህ ከግንቦት ሰባት ጋር ያለ ሪሌሽንሽፕ ሁላችሁ የምታውቁት ነው። አስመሳይ ያለመሆን በእርግጠኝነት ዛሬ ታውቃለህ። እኔ ማንም ሰው ቴንኪ እንዲለኛለ ማንም ሰው እኔ ለእውነት ብቻ ነው። ማንም ሰው ድሮም ቴንኪ የሚባል ነገርም አልፈልግም። ቴንኪ ካልከኝም ደግሞ ያበሳጨኛል። እኔ ትክክለኛው ነገር ብቻ ነው መናገር ፈልጉ። ኦኬ፣ እዚህ ጋር የግንቦት ሰባት ላይ የሚደረገው ነገርም ሁሉ ነገር ትሰማላችሁ። ሁለተኛ ይላል የውጭ ዲፕሎማቶችና የአዲስ አበባ ህዝብ ላይ በተደራጀ መልኩ መሳሪያና የጸጥታ ኃይል ደንብ ልብስ ጭምር ያላቸው ዘራፊዎች የስም የኢህአዲግ ሊግ አባል የተግባር የለውጥ ቀልባሽ የሊቀስታ ወያኔ ምስጢራዊ ሰንሰለት የትግራይ ተወላጆች በጀመሩት ትንኮሳ የአዲስ አበባ ህዝብ በዶክተር አብይ ላይ ያለውን ተስፋ መሸርሸር እንዲሁም የሊቀስታ ወያኔ ቀኝ እጅ የጸጥታ ኃይል የአዲስ አበባ ወጣቶች የማፈስ እርምጃ ዶክተር አብይን ራሱ ዋቴ መበላቱን የተገነዘበው በአሁን ሰዓት የአዲስ አበባ ወጣቶች መታሰር ጉዳይ ዶክተር አብይና የጸጥታው ኃይሉ ጋር ከፍተኛ ውዝግብ ውስጥ መግባታቸው የተነሳ ውዝግቡን ለማብረድ የአዲስ አበባ ወጣቶችን የተወሰኑ ወጣቶችን መልቀቅ መጀመራቸው ይላል። እዚህ ጋር እንደገና ግንቦት ሰባት የኢትዮጵያ አንድነትና አረንጓዴ ቢጫ ቀይ ይዞ መነሳቱ መላው የአዲስ አበባ ህዝብ ግንቦት ሰባትን የመደገፉ ጉዳይ የተመለከተው የጸጥታው ኃይልና በዘር የተደራጀው ኃይል ያንን ያየው ከጸጥታ ኃይል ጋር በመመሳጠር የግንቦት ሰባት ደጋፊ ቁልፍ ደጋፊዎችን በማሰር ግንቦት ሰባትን ማሸማቀቅ የሚለው ይላል እዚህ ጋር። ኦኬ፣ አሁን እዚህ ጋር መጀመሪያ ከግንቦት ሰባት ጋር ከማነሳታችን በፊት ወደ እንትን ጋር እንሄዳለን። የውጭ ዲፕሎማቶች ይላል የውጭ ዲፕሎማቶችና የአዲስ አበባ ህዝብ ይላል እዚህ ጋር። የውጭ ዲፕሎማቶች ማለት የውጭ ዲፕሎማቶችን ሆን ብለው እንዲዘርፉ የተደረጉት ዶክተር አብይን ዋቴ ለመብላት ማለት ነው። እንዴት የውጭ ዲፕሎማቶች ገንዘብ ይዘው በሚሄዱበት ሰዓት ይሄ የተደራጀ የስም የኢህአዲግ ሊግ ይላል የተግባር ለውጥ ቀልባሽ ይላል። ይሄ ቡድን ማለት በመሳሪያ የተደራጀ የጸጥታ ኃይል ልብስ ደንብ ልብስ ያለው እራሱ የቻለ የመንግስት አካል የሆነው ሊቀሴጣን ወያኔ ሆን ብሎ የአዲስ አበባ ህዝብ ላይ ያስቀመጠውና የአዲስ አበባ ህዝብ ጫንቃ ላይ ያስቀመጠው ምስለ ተመሳስሎ የአዲስ አበባ ህዝብን የሚኖር እነዚህ ኃይል የተቀመጡ ናቸው። እዚህ ጋር ዛሬ ኦቦጆዋር አንተ ሰውዬ እንደው መቼ እንደሚገባ መላቅ ምን አንተ የፖለቲካ ልዩነት ብለ እንትና ያው ለምሳሌ ይሄን ቪዲዮ የለቀቀው እስቲ ይሄን ቪዲዮ ልንገር እኔ ልንገር እውነቱ ይሄ ቪዲዮ ማን ነው እንትን ያለው እስቲ አንተ እኔ እንደው ከፖሊስ ጋር ተዳፍሮ እንደዛ ምን የሚደባደባል? እስቲ ቆይ ይሄን ቪዲዮ እኔ እንደው በዚሁ ለምን ጆዋር መሐመድ እናስገባው? ጆዋር መሐመድ ማለበት እኮ ጆጆዌ ማለበት ይጫውታል። እስቲ ጆዌ አንተንም እናስገባ እስቲ። እኔ አንተ ሲኔ ስለ አንተ ነው ብዙ መናገር የማያስፈልገው። እኔ ግለሰብ እኔ ለኔ ምንም አይመስለኝም። መምረጥ መስመረጥ የማይችል ሰው አሁን እዚህ ጋር የማሳይ ነገር አለ። ጆዌ ልብ ብለህ ስማ። ቆይ ጆዌ ይሄ ቪዲዮ ቆይ ጀዌ ይሄ ጀዌ ከማን
ይቅርታ ጀዌ ይቅርታ ይቅርታ ወይ ጀዋር እዚህ ጋር መጠይቅ ጥያቄ አለ። ኦኬ እዚህ ሁለተኛ ቪዲዮ ላሳይ። ኦኬ ጀዋር እኔ አንድ ነገር እዚህ ጋር መጀመሪያ ላንተ ጥያቄ ነው ማቀርብልህ። ይሄንን ቪዲዮ ሆም ብላንተ ስታስብ ከአዲስ አበባ ፖሊስ ጋር ፊት ለፊት በድንጋይ የሚማታውና ፊት ለፊት ቄሮን የሚመታው ማን ነው ብለህ ታስባለህ? የአዲስ አበባ ልጅ ያው ፊት ለፊት ከፖሊስ ጋር የሚማታታበት የአዲስ አበባ ልጅ ሆም ብሎ ቄሮን የሚመታበት አንተ ፖለቲካውን ገልብጠህ በዚህ እየተጠቀምኩ ነው ያለው። ግን እውነቱ ግን እሱ አይደለም ጀዋር። እውነቱን እንነጋገር ከተባለ የኢሃዲግ ሊቅ ለምን አህያውን ትፈራለህ? አህያውን ፈርቶ ዳውላ ላይ ሆነ እኮ ለምን አህያውን ትፈራለህ? የኢሃዲግ ሊቅ የስም የኢሃዲግ ሊቅ የተግባር ለውጥ ቀልባሽ እንዳንተ አይነት ለውጥ ቀልባሽ ማለት የተግባር ለውጥ ቀልባሽ የሆኑ መሰራ የታጠቀ ሲፈልግ የፖሊስ ልብስ ደንብ የሚለብስ ሲፈልግ ዲፕሎማቶችን የሚዘርፍ ሲፈልግ የአዲስ አበባ ህዝብን የሚዘርፍ ሲፈልግ የአዲስ አበባ ህፃናቶችን ይዞ አግቶ የፈለገውን ብር የሚጠይቅ ይህ ቡድን ማለት ከልካይ የሌለው ራሱ እንደ መንግስት የሚቆጥር ዘር ነገዳቸው የትግራይ ተወላጅ የሆኑት ናቸው። እነዚህ ማለት ዲፕሎማቶችን ዘርፎ ምን ብለው ዶክተር አብይን ዋቴ በሉት። ማን ነው ዋቴ የበላው? ዋቴ የበላው ዶክተር አብይን የጸጥታው ኃይል ይኸውና ተዘርፈናል ብለው ዲፕሎማቶቹ ለጠቅላይ ሚኒስቴር እንዲጨው ተደረገ። ሆን ተብሎ ዲፕሎማቶቹ የተዘረፉት ከኦነግ መምጣት በፊት ነው። የኦነግ ከመምጣት በፊት ነው። ኦነግ አልገባም ነበር አገር ውስጥ። ያንን የተደረገው ከዛ በፊት ነው። ከዛ በፊት የተደረገው ልክ ግንቦት ሰባት መግባቱ ሲደርስ ታማኝ በየነ ገብቶ ግንቦት ሰባት መግቢያው ጳጉሜ 4 ነው መሰለኝ ግንቦት ሰባት የገባው የተደረገው ጳጉሜ 2 ነው ምናምን ነው። ይሄ ዘረፋ የተደረገው አዲስ አበባ ከተማ ላይ በዲፕሎማቶች ላይ ይሄ ነገር ተፈጸመ። ይሄ ነገር ሲፈጸም ዲፕሎማቶች እንዳለ ጠቅላላ አንድ ላይ በህብረት ወደ ጠቅላይ ሚኒስቴር ቢሮ አጨውት። ከዛ ወይ ይሄን ነገር ያደረጋችሁት ይሄን ድራማ እናንተ ጸጥታ ኃይሎች ናችሁ። ከዛ በኋላ የጸጥታ ሲደረግ ምርመራ ጀምረናል አላችሁ። አሁን እዚህ ጋር ነው እንግዲህ ምስጥሩ። ምርመራ ጀምረናል፣ ለመያዝ ጀምረናል አላችሁ። ኦኬ ምንድን ነው የተደረገው? ለምን በዛ ጊዜ አልለቀማችሁ? ለምን በዛ ጊዜ አልያዛችሁ? ለምንድን ነው ኮንትሮል አድርጋችሁ የጸጥታ ኃይሉ ጊዜና ምናምን ዶክተር አብይ አንቀስ ተዘዝቷል። ጳጉሜ 2 ላይ ያዘረፋ ሲደረግ ጳጉሜ 3 ላይ ያ ዲፕሎማቶች ዶክተር አብይ ጋር ሲያስጨው ዶክተር አብይ ትዕዛዝ ሰጥቶ ይያዙ የሚል ፖሊስ አልያዘም። በወቅቱ መያዝም አልፈለገም፣ ዝም አለ። ለምን? የተሰራ ድራማ አለ። እንዴት? ግንቦት 7 ጳጉሜ 4 አዲስ አበባ ከተማ እንደገባ ኢትዮጵያዊነትን ከፍ አድርጎ አሳየ። ኢትዮጵያዊነትን ከፍ አድርጎ አዲስ አበባ ከተማ ላይ አሳየ። ልክ መስከረም 5 ደግሞ ኦነግ እንደሚገባ ሊቀ ሰይጣን ወያኔ ጠንቅቆ ያውቃል። ስለዚህ ምን ያደርገው? ሊቀ ሰይጣን ዝም አለ። እነዚህ ሁለቱ ታዲያ አንድ ላይ ጫካም እያሉ ያልተስማሙ እንትን አንድ ላይ ካያለ እንትን ያልተስማሙት አሁን እዚህ ላይ የመጨረሻ ድል ባለ በሌለ ድል እጠቀማለሁ ብሎ ቁጭ አለ። በዚህ መካከል ላይ ጸጥታ ኃይል ጳጉሜ 2 ላይ ዲፕሎማቶች ሲዘርፉ የነበሩት አቆየው። ለምንድን ነው ያቆየው? ሆን ብሎ ነው ያቆየው። መያዝ ይችል ነበር እዛ ሰዓት።
ማፋስ የሚችለውን ያብስ ነበር። እውነት ከሆነ አልፈለግም። ማንን ያደረገው ምን እንደሆነ ያውቃል። የፈለጉ ምንድን ነው? ግንቦት ሰባትና ቀጥታ ኦኔግ በሚገቡ ሰዓት ላይ ምን መፈለግ ነበረበት? ጊዜና ታይሚንግ መጠበቅ። የጸጥታ ኃይሉ የሊቄስታን ወያኔ ስለሆነ በዛ አጋጣሚ ላይ ምን አደረገ? የሊቄስታን ወያኔ ራሱ ማለት ባንዲራ እንዲቀባ ራሱ ሳሊውን ቁጭ አድርገለ፣ ባንዲራውን ለቀለቀለ። ባንዲራውን ሲለቀለቅ ምን አደረገ? ራሱ የኢህአዲግ ሊግ የሆነው ከአዲስ አበባ ከተማ ተወላጅ ውጭ ያንን ቀጥታ የኢህአዲግ ሊግ መቀባት አችልም እሪ አለ። ራሱ ያስቀባል። ራሱ የኢህአዲግ ሊግ ሊቀ ሰይጣን ወያኔ መቀባት አችልም የሚል ጸብ ይጭራል። ራሱ በዳይ ራሱ እንግዲህ ራሱ የሚገርፈው ራሱ ጅራፍ ይላል። ራሱ ይጮዋል። ጅራፍ ራሱ ይገርፋል። ራሱ ይጮዋል። ነገረውነ ራሱ ይቀባል። ራሱ ያስደበድባል። በዛ ጸብ ጀመረ። ከዛ በኋላ በነጋተ አሁንም ልክ ጳጉሜ መስከረም አራት ማታ ላይ ወደ አዲስ አበባ መግባት አችሉም የሚለው ጸብ አነሳ። ይሄንን ማን ነው የሚያነሳው? የትግራይ ሊግ ዘር ነገዳቸው የትግራይ ተወላጅ አዲስ አበባኛ ቋንቋ ከነሱ በላይ የሚናገር የለም፣ አራድኛ። እነዚህ ቀጥታ መግቢያ ላይ ቡራዩ ምናምን ዙሪያ ላይ ኦኔግ ደጋፊ መግባታችን የሚለው ጸብ ጀመሩ። ነገሮች እየተጋረ መጡ። ጸቡ እየተጋለ መጣ። ከዛ በኋላ የጸጥታ ኃይል ቀጥታ ትዕዛዝ ሰጠ። ይሄ ቀጥታ ማለት ነው ዲፕሎማቶች ከኛ ከቁጥር ውጭ ጎታ ለዲፕሎማቶች በጣም አስቸጋሪ ስለሆነ አዲስ አበባ የፌዴራል ከተማ ዋና ስለሆነች የዲፕሎማቶች መቀመጫ ስለሆነ በሰላም መጠናቀቅ አለበት ብሎ ለጸጥታ ኃይሉ ጠንከር ያለ ትዕዛዝ ሰጠ ዶክተር አብይ። ምንም እንከን ሳይፈጠር ልክ የኦኔግ ያን ቀን አቀባበላ በሰላም ተጠናቀቀ። ኦኬ፣ አሁን እንግዲህ እዚህ ጋር ነው ጨጣው። ምን ተደረገ? በነጋታው ሰላማዊ ሰልፍ ተደረገ። በነጋታው ሰላማዊ ሰልፍ በሚደረግበት ሰዓት ላይ አሁንም ለምን ማታ ላይ ነው እንጂ ማታ ላይ ቡራዩ ላይ እንደዛ አይነት አሰቃቂ ግድያ ተፈጸመ። ራሱ ሊቀ ሰይጣን ወያኔ ከአሁን በፊት እንደተፈጸመ ታውቃላችሁ። ማነው የፈጸመው? ሶስት ቡድን ነው። ራሱ ቄሮ የአባዱላ ቄሮ አለ። ራሱ የትግርኛ ተናጋሪ ቄሮ አለ። የደቡብ ክልል አለበት። ከእንደገና የኢህአዲግ ሊግ የትግራይ ተወላጆች ትዕዛዝ በመስጠትና ከአዲስ አበባ ሂዶ ትዕዛዝ በመስጠት ዋና አለበት። እነዚህ አራቱ ቡድኖች ናቸው። ይሄ አራቱ ቡድኖች ራሱ ሊቀ ሰይጣን ወያኔ አስቀምጠው አንድ ሰው ሲገል 30,000 ይሰጣል። የግድያው አይነት ዋጋ ይጨምራል። ሲደራደር የግድያው አሰቃቂ ግድያ ሲገድል 45,000 ይሆናል። ህዝብን የሚቀሰቅስ ግድያ ሲፈጽም ብሩ በጣም ከፍተኛ ሆነ ይከፈላል። ይሄ ነው ሊቀ ሰይጣን ወያኔ በሰው ሞት መንት ገንዘብ ጭምትር ገንዘብ እንትን ያወጣል፣ አይነት ያወጣል። በቃ ገንዘቡን የአይነት የገንዘብ ክፍያ አይነት አንድ ሰው ሲገድል 30,000 አሰቃቂ ሁኔታ ሲገድል 45,000 በጣም ህዝብ የሚቀሰቅስና ህዝብ ቁጣ የሚቀጠቅጥ ከሆነ በጣም ከፍተኛ ብር ይከፈላል። ይሄ የራሱ ሊቀ ሰይጣን ወያኔ ያንን በዛነት አስደረገ። እዚህ ጋር እንግዲህ ፔንሳም ብረት አስገብቶ ጩቤ አስገብቶ ጭንቅላት ውስጥ አስቀምጦ የኢትዮጵያ ህዝብን የሚያስቆጣ ግድያ ገለዋል። ይሄ የሚከፈለው በጣም ትልቅ ገንዘብ ከተከፈለ ማለት ነው። ኦኬ፣ ይሄ ተደረገ። ከዛ በኋላ በጣም በተቃውሞ ህዝብም ገነፈለ። ምን አለ? የኢህአዲግ ሊግ መሀል ላይ ገብቶ የሚቀሰቅሰውን ተቃውሞ ላይ ሰምታችኋል። ይሄ ሲያደርግ የነበሩ ሊቀ ሰይጣን ወያኔ የኢህአዲግ ሊግ ዘር ነገዱ ትግራይ ተወላጅ ማለት ነው። ለምን መልሰው ብትረ ስልጣኑ ላይ ምስለ ኢትዮጵያ ማስቀመጥ አለበት ሊቀ ሰይጣን ወያኔ በፓወር ስልጣን ለመለብት ይህን ነገር ቀጥታ አዲስ አበባ ከተማ ውስጥ አደረገ። ከዛ በኋላ ምን አደረገ? አሁን ይላል ጸጥታ ኃይሉ ባለፈው ዲፕሎማቶችን አሁን ነው እንግዲህ ምስሉ ይይብር ባለፈው ዲፕሎማቶችን ማሰር አለብህ ተብሎ ጳጉሜ ሁለት ላይ የዲፕሎማቶችን የዘረፉትን አግኝቻለሁ፣ ስለዚህ አብሳለሁ ትእዛዝ በሰጠኝ መሰረት በማን ለዶክተር አብይ። በዛ አይነት ምን አደረገ? በየቤቱ እየሄደ የአዲስ አበባ ወጣትን የግንቦት ሰባት አመራር ደጋፊዎችን አንገት ለማስደፋት ሆን ብሎ አንገት ለማስደፋት ጭምር ተክለ ያሬድን ጭምር ኮሚቴው እንዳለ ያዙ። ይሄ ነው እንግዲህ እውነተኛው ይሄ ነው። ለምን ሊቀ ሰይጣን ወያኔ የኢትዮጵያ አንድነት የሚል ኢትዮጵያ የሚል ያመዋል፣ ራእዩን ይበጥሰዋል። ያ ራእዩ ይበጣጠስበታል። ያን ነገር ጠንቆ ያውቀዋል። ያን ነገር ስለሚያውቅ ነው ሰዓቱን ጊዜውን ሁሉን ነገር ጠብቆ ምን ብሎ ሴታፕ አድርጎ ምን ብሎ ከጨረሰ በኋላ
ለክ ተቃውሞ በተነሳበት በነጋታው የጸጥታ ኃይሉ ምን አረገ? ዲፕሎማቶችን ይዘረፉ፣ ከተማው ተደራጅቶ መኪና ያላቸው መሳሪያ አላቸው። መሳሪያ ያለው ማን ነው? ኢትዮጵያዊ ወገኔ የአዲስ አበባ ልጅ አይደለም። የአዲስ አበባ ልጅ አልመቻለው ጎኔን ብሎ ማለት ጎኔን አልመቻለው ብሎ የሚተኛ ነው። የአዲስ አበባ ልጅ ማለት በየትኛው ገንዘቡ ነው ቦሌ ላይ ሄዶ 10 ሺ 20 ሺ እየበተነ እየጠጣ እየቃመ የሚያረገው? በየትኛው ገንዘቡ ከየት ነው የሚያመጣው? አንተ ምስኪኑን የአዲስ አበባ ህዝብ ሆን ብላችሁ በሴታፕ አርግንዴው በሴታፕ ዲፕሎማቶቹ እንዲዘረፉ አስደረጋችሁ። ሴታፕ አረጋችሁ። በወቅቱ ዘሩ እሰሩ አለ ዶክተር አብይ። ጳጉሜ 2 ላይ ዘረፈውን ጳጉሜ 2 አልፋችሁ ብላችሁ እስከ መስከረም እንግዲህ መስከረም ስትል ባለፈው የታሰራችሁት ባው መስከረም ዛሬ መስከረም 15 አይደል? መስከረም 11 ምናምን ነው እንግዲህ እስር የጀመራችሁት። እስር የጀመራችሁ ለምንድን ነው? ከጳጉሜ እስከ መስከረም 11 የተቀመጣችሁት? ከዛ በኋላ ለምንድን ነው አፈሳ የጀመራችሁት? ይሄ ነው ምስጢሩ። ሰው ያላወቀው ምስጢሩ ይሄ ነው። ሆን ብላችሁ ዲፕሎማቶች የተዘረፉት ዘረፋ የተካሄደባቸው ጳጉሜ 2 እናንተ ዘረ ያለ እናንተ አፈሰ ጀመራችሁት። በጣም በኢትዮጵያዊነት ስታይ አዲስ አበባ ከተማ ላይ ኢትዮጵያዊነት አረንጓዴ ቢጫ መታየቱ ስታዩ ስደነግጡ። የግንቦት 7 ደጋፊዎችና ግንቦት 7ን ሆን ብላችሁ ለመምታት ዘራፊዎች። ደግነቱ አንተ በጣም ትላንትና ፖሊስ ኮሚሽን ልትናገርኩ አንተ እንኳን አስመሳይ ነህ፣ ትችልበታለህ አንተ። ምክንያቱም አነጋገር ቁጣ። እኔ እንደውም የመጀመሪያ ፖሊስ ኮሚሽን ማሳመን የሚችል ቁጣ እየታወየ የተቆጣ የተነገረ አንድ የአዲስ አበባ ከተማ ላይ አንተን አየሁ። ማስመሰል ትችላለህ። ትላንትና የተናገርከው ፖሊስ ኮሚሽን በአንድ ደግፌ ባንዲ ደግፌ ባዲ ማስመሰል ትችላለህ። መቆጣት ትችላለህ። መቆሳተር ትችላለህ። መተወን ትችላለህ። የተናገርከው ፖለቲካዊ ይዘት የሌለው ንግግር የተናገርከው ፖለቲካዊ ይዘት የሌለው አበታተን አነጋገር ውሸት አቀነባበር በጣም ተመችቶኛል። ቀንበላ ነህ አንተ። እንዳንተ አይነት ቀንበላ አቻለ አንተ ማለት እየሰማኝ ነው። ኢንጂነር ስመኘው ላይ ማለት ነው ኮማንደር አለማየሁ የተናገረውን ኮማንደር አለማየሁና የትላንትና ፖሊስ ኮሚሽን የአዲስ አበባ ፖሊስ ኮሚሽን ኮሚሽነር የአዲስ አበባ ነው ማለት የአዲስ አበባ ፖሊስ ኮሚሽን ኮሚሽነር የፌደራል ፖሊስ ኮሚሽን ኮሚሽነር ዘይኑ ጀማል ነው የአዲስ አበባ ፖሊስ ኮሚሽን ኮሚሽነር። የትላንትና አንተ ማስመሰል ድራማውን መስራት የፖለቲካ ይዘት እንደሌለው ሁሉን ነገር የተናገርከው እኔ አድንቄላለሁ፣ ሳላደንቅ አላልፍም። አንተ ግን ቀንበላ ነህ ለኔ። እንዳንተ አይነት ቀንበላ ውሸት አስመስሎ መናገር ህዝብ የሚያሰምን አንተ ነህ ያየሁት ቀንበላ። እንዳንተ አይነት ቀንበላ እንደዚህ በትልቅነት ቀንበላ ትሆናለህ? በትልቅነት እኛ ወጣቶች ላይ ትዋሻለህ? እኛ ወጣቶች ምን አረግን? እኛ ወጣቶች እኮ በቃ ፍትህ ነው የምንፈልገው። እኛ ወጣቶች እኮ የምንፈልገው በሰላም በእናት ሀገራችን ላይ የመኖር ጥያቄ እኮ ነው። እኛ ለአንተ ድራማ ትሰራለህ፣ እኛ ለአንተ ምላስ አሳምረህ ምን ብለህ ፖለቲካዊ ይዘት የሌለው ንግግር ተናግረህ ምን ብለህ ሁሉን አሳምናል። እኔ ግን እኔ አልሰማህም እባክህ፣ እኔ አልሰማህም። ምክንያቱም ዶክተር አብይ በአሁኑ ሰዓት እየተጣላችሁ አላችሁት። ደግሞ ምስጢር አለ። በአሁኑ ሰዓት ዶክተር አብይ ዋቴ መበላቱ ነው። አየህ ዋቴ መበላቱን ሲያይ ጸጥታ ኃይልና የዶክተር አብይ አሁን ግብ ግብ ጀመሩ። ይሄ ትላንትና ሙሉ ቀኑን ዶክተር አብይና የጸጥታ ኃይል በአዲስ አበባ ህዝብ የአዲስ አበባ ወጣት መታሰር ላይ ትላንትና ሌሊቱን ሙሉ ግብ ግብ ጸብ ላይ ነበራችሁ። በዚህ የተነሳ ምን ተደረገ? ዶክተር አብይ ቀጥታ የጸጥታ ኃይሉን ሰብስቦ ጠቅላይ ሚኒስትር ቢሮ ሲያናግር ነበር ትላንትና። ሁላችሁም ታውቃላችሁ፣ እኛና እናንተ እንተዋወቃለን። በዚህ የተነሳ ወጣቶቹ ምንም አይነት ወንጀል ያልፈጸሙ ወጣቶች ያለ ምንም ቅድመ ሁኔታ መጠለቀቅ አለባችሁ። ሁለተኛ የአዲስ አበባ ወጥ ህዝብም እየተቆጣን ያለው እኛ ማለት ህዝብንም ለህዝብ ወግንን ቆም ነው። ስለዚህ መለቅ አለባችሁ። አይ ወንጀል አጣርተን እስካልሆነ ድረስ አለቅም። በዚህ አይነት ግብግብ ሲመጡ ምን ተደረገ? የሚያስማማ ነገር ትመጣ። የሚያስማማ ነገር ምንድነው? ቀጥታ ግማ ይወለ የተወሰነ ወጣቶችን መልቀቅ። አሁን ትላንትና የለቀቃችሁ ወጣቶች አሉ፣ ዛሬም የለቀቃችሁ ቁጥራችሁ ትላንትና የተለቀቀው 140 ወጣቶች ተለቋል። ትላንትና 140 ወጣቶች ለቃቸዋል። በስምምነታችን ዶክተር አብይ ጋር ውዝግብ በተነሳ ቁጥር
ውዝግቡ ተካረረ። ውዝግቡ ውስጥ ገባችሁ። ዶክተር አብይ መለቀቅ አለባችሁ። እናንተ ደግሞ ዲፕሎማቶችን የሰረቀው አገር እያመሱ አሉት። የህግ በላይ መጠበቅ አለበት። አዲስ አበባ ከተማ መዘረፍ አለ። ሁሉ ነገር አቀናብራችሁ ምን ብላችሁ ዶክተር አብይ ዋቴ ይበልታችሁ። ዶክተር አብይ ራሱ በዚህ ጉዳይ ለማለት በተአምር ወጣቶቹ መፈታት አለባቸው። ህዝብ ለነዚህ ወጣቶች ከመሰከረ ጥፋተኛ አይደሉም ካለ ህዝብ እየጮኸ ስለሆነ መፈታት አለባቸው የሚል ጋዜጣዊ መግለጫ እንኳን ወጥቶ እንዳይናገር የሆነበት ከእናንተ ጋር ባለው ውዝግብና ከእናንተ ጋር ባለመግባባት ባለመናበብ የተነሳ ወጥቶ እንኳን መናገር አልቻለ ዶክተር አብይ። በዚህ የተነሳ ትላንትና አንድ ፖይንት ላይ ዶክተር አብይ ሲከርባችሁ ምን ያደርጋችሁ? ትላንት 140 ምናምን ለቀቃችሁ። ዛሬ ቁጥራችሁ ያልታወቀ የተወሰነ ወጣቶች ተለቀቁ። ይሄ በምንድን ነው? ዶክተር አብይ ጋር ባላችሁ ውዝግብ እንጂ አፈሳው ዛሬም ትላንትናም ይቀጥል ነበር። ለምን? ግንቦት ሰባትን መምታት ግንቦት ሰባት አመራር እናሪያል ደጋፊ አይደለሁም እንድትልና እንድትፈራ እንድትሸማቀቅና ኢትዮጵያዊነትን ያለው ማቆሸሽ ነው። ማክሳትና ኢትዮጵያ ብሎ የመጣውን ማንኮሰስ በል። ይሄ ሲሆን የሊቀ ሲጣው ወያኔ ራእይና የኦነግ ራእይ ማስቀጠል የጣ ኃይሉ ይሄ ነው ህልማችሁ። ይሄ ህልም ደግሞ ማለት ነው እውነቴን ነው ማለት በጣም ትላል። ስለዚህ የአዲስ አበባ ህዝብ ወይ አንተና ዶክተር አብይ አንድ ላይ ተራመዱ። ምንም ማለት ምርጫ የለንም። ያለን ምርጫ አንድ ብቻ ነው። ያለን ምርጫ ከዚህ ሰውዬ በስተጀርባ ያለው የጣ ኃይል ሴራ፣ ተንኮል፣ ሽብጥ ኢትዮጵያዊነትን የማቀጨጭ ኢትዮጵያዊነትን የማጥፋት ራእይ ሰንቆ የመጣው 27 ዓመት ሙሉ የተሰራው ጸጥታ ኃይል እንዳለ በነገር ነው የተሰራው። ይሄ ጸጥታ ኃይል ማለት የአዲስ አበባ ህዝብ ወይ ተገንዘብ ሊሆን ሰከን ብለይ። ይሄ ህዝብ ማለት ያንተ ወጣቶች ያንተ ልጆችን እያሰረ ያለው ሆን ብሎ ጳጉሜ 2 የተካሄደው ዘረፋ የተቀነባበረ ዘረፋ ራሱ በኢህአዴግ ሊግ አዘረፈ። ምን ብሎ እናንተን ለመምታትና እናንተን ማለት ለማሰር ነው። በዛ ላይ ደግሞ ግንቦት ሰባትን ሚወል መምታት ግንቦት ሰባት እየተመታ ያለው ወጥቶ መናገር አይችልም። ግንቦት ሰባት ለምን ወጥቶ መናገር? በተራቀቀ ሁኔታ ነው ግንቦት ሰባት የተመታው። በጣም በተራቀቀ ሁኔታ እሱም በማይገባው ለግንቦት ሰባት አመራር ድርጅት ራሱ በማይገባው ግን ይገባቸዋል ግን የማይገባው ስለ ወጥቶ መግለጫ እንኳን መስጠት ያልቻለበት ለምን? በቃ ወጥቶ መግለጫ እንኳን መስጠት ያልቻለበት ወጥቶ እንዳይገረደር ወጥቶ ይሄን ነገር ትክክል አለም እንዳይ ያረጉበት ሲሰማለ አሁን ትላንትና የተያዘ የሰራው ሲምሰሚ ከግንቦት ሰባት ፖለቲካ ያልሆነ አነጋገር ነው ሲናገር የነበረው። ይሄ ማለት ምን ነው? ሆን ተብሎ ግንቦት ሰባትን ማሸማቀቅ ግንቦት ሰባትን መምታት ይላል። ይሄ ነው እየተደጋለ። ስለዚህ ይሄን ዋቴ የተባለ መበላቱን አውቋል ዶክተር አብይ። ይሄን ዋቴ መበላቱን ሲያውቅ ትዕዛዝ ሰጠው። ጳጉሜ 2 እነሱ ያሰሩት የሰሩለት ከአራት ቀን በፊት እያሰሩት እንግዲህ ከአራት አምስት ቀን ስድስት ቀን በፊት ነው አምስት ቀን እንግዲህ። ይሄ ማለት ከጳጉሜ 2 እና ጳጉሜ 2 ነው ዲፕሎማሲ የተዘረፉት። ጳጉሜ 3 ትዕዛዝ ሰጠ ዶክተር አብይ መታሰር አለባችሁ ማሰር አለባችሁ ብሎ። ይሄ የተነሳ እነሱ ሆልድ አድርጎ ቆይቶት ይሄ ሁላ ጸብ ከተፈጠረ ይወለ ይሄ ሁላ ነገር ከተፈጸመ በኋላ ቀጥታ ግንቦት ሰባትን ለማሸማቀቅ የተሰራ ስራ ነው። ስለዚህ የግንቦት ሰባት አመራሮች፣ ደጋፊዎች ጨወይ ለራሳችሁ ስትሉ ጣፍጡ። አሁን ማድረግ ያለባችሁ ይወለ አንድ ምርጫ አላችሁ። ምርጫችሁ አንድ ነው ለእናንተ ግንቦት ሰባት አመራርም ደጋፊዎቻችሁም ሁላችሁ ምርጫችሁ አንድ ነው። ምርጫችሁ አንድና አንድ ምንድነው? የለውጡ አካል የሆነው ዶክተር አብይን በመደገፍ የጸጥታ ኃይል እየሰራ ያለውና ድርጅታችሁን እና ደጋፊያችሁን ለማሸማቀቅ የሚሄድበትን ተንኮል፣ ሴራ፣ ሽፍት እግር በእግር በመከታተል ዶክተር አብይን በማይነካ ነገር ዶክተር አብይን በሚደግፍና ዶክተር አብይን ባገለለ መልኩ ነው መሄድ ያለባችሁ። ዶክተር አብይን ባገለለ ዶክተር አብይን በመደገፍ የጸጥታ ኃይል እግር በእግር እየተከታተላችሁ ይህንን ተንኮል ሴራ እነሱ እየሰሩት እንደሆነ ዲፕሎማቶቹን የዘረፉት ጳጉሜ 2 ላይ ራሳቸው
የኢስም ይሁን የስም ኢህአዴግ ሊግ የተክበር ለውጥ ቀልባሽ ዘር ነገዳቸው ትግሬ እናንተ ትግሬ ማለት የለባችሁ ዘር ነገዳቸው ትግሬ ምናምን ተሰጥቶ የኢህአዴግ ሊግ እንደሆነ እናንተ ሁላችሁም ተቀላችሁ ዶክተር አብይን በመደገፍ የጸጥታ ኃይል ላይ ዘመቻ የጸጥታ ኃይል ላይ ካምፔን የጸጥታ ኃይል ላይ ይሄን ነገር በማድረግ የታሰሩት ወጣቶች እንዲፈቱ ጦላ ድረስ የተላኩት እንዳለ ወጣቶች እንዲፈቱ ጫና መፍጠር ይሄን ነገር መታረቁት እኔ ይወለ የናንተ ይወለ የዶክተር ይግንቦ ሰባት ደጋፊውኛ አይደለም እንደምግራችሁ እኔ በደህነት ትክክለኛው ስራውን እየነገርኳቸው ነው ትክክለኛ ስራው እኔ ይወለ ለዛ ነው ለእውነት ሞታለሁ የሚለውን ዘፈን ሁሌ የምነግራችሁ እውነት ለመናገርና አሳሳለ ነፍሴ ገባ ውሽት ወይ እውነት ለመናገርና አሳሳለ ነፍሴ ሁሌ ያን ዘፈን የማቀርብላችሁ ትክክለኛ ለእውነት ምንም ይሁን ምንም እናገራለሁ ሺህ ጊዜ አንተ እንኳን እኔን ለመግደል ብትመጣ አንተ ላይ በደል ካለ አንተ ህዝብ ስኮንከ ስላንተ ትክክለኛ ነገር እናገራለሁ ገባከረ የኔና አንተ ጸብ ሌላ ነው አንተ ግን ከህዝብ ጋር ህዝብን ይዘስ ከመጠረስ አንተን ጥሩ አንተ ይወል እኔና አንተ ሪሌሽንሺፕ በትፎ ቢሆን እንኳን አንተ ህዝብ እስከደገ የዛ ህዝቦች እነት ቆሜ መመስከር ግዴታ እንጂ ውዴታ አይደለብኝ ይሄን ነው ብላችሁ ስለዚህ የግንቦ ሰባት አመራር ደጋፊው እንዳለ የጸጣ ኃይለ በመበርታት ደጋፊዎቻችሁ ለማስፈታት ዛሬም ነገም ትክክለኛ ስራ መስራት አለባችሁ ይሄን ነው ይሄ ሲሆን ነውል ካየውል አንድ ነገር እየተሳታችሁ ነላችሁ ይሄ ስታችሁ ግን ሊነገራችሁ ይገባል ይሄ ስታችሁ ሊነገራችሁ ይገባል ስለዚህ ይሄ ስት እንደምትተርቡት ስታለ እናንተ ደግሞ ምን ነው ምትተርቡት ከሽማግሌ አምባገነን ወደ ወጣት አምባገነን መጣን የምትለው የተሳሳተ ካየር ነው ወገኖቼ እናንተም ይወላችሁ እናንተም ስታችሁ ነግራችኋለሁ ሜውላች የሚደረግባችሁን ጫናችሁን ሁለመናችሁን እነግራለሁ እነትን እነግራለሁ የናንተ ስታት ደሞ ሊነግራችሁ ይገባል ያደረጋችሁላችሁ ስታችሁ ምንድነው መስራችሁ የግንቦት ሰባት አጋዩል ደጋፊም አክቲቪስቱ ሁላችሁ ምን ያደረጋችሁ ከሽማግሌ አምባገነን ወደ ወጣት አምባገነን መጣን የምትለው ጽሑፍ ያለ ምንም ቅድመ ሁኔታ ማጥፋት አለባችሁ ይሄንን አመለካከት ይሄንን ንግግር መሄድ አለባችሁ ለምን ዶክተር አብይ ለናንተ ብሎ ነው መስዋዕት እየከፈለልን ይሄ ነገር ንትገነዘቡት ይገባል የናንተ ዋና ጸባቹ ኢትዮጵያን የማፈራረስ ህልም ራይ ሰንቆ የተነሳው የጸጣ ኃይልና ሊቀሴታ ወየና ዘረኛው እንጂ የዶክተር አብይ ለውጡ አይደለም ስለዚህ ዶክተር አብይ አምባገነን ሽማግሌ አምባገነን አውርደን ወጣት አምባገነን የሚለው የተሳሳተ ንግግር ከዚህ በኋላ ለታቆም ይገባል እኛ ለውነት ነው የናንተን ጥፋት ምን ይወል የናንተ ጥፋት በጣም ትንሽ ነው በጣም ትንሽ ነው የሆነ እናንተ ባጥ ይወል በአንድ ደቂቃ ውስጥ ማስተካከል የምትችሉት ነገር ነው ገባችሁ ስለዚህ አንድ ደቂቃ ውስጥ የሚስተካከለው ነገር ከሽማግሌ አምባገነን ወደ ወጣት አምባገነን መጣ የሚለውን ቃላት እንዳትጠቀሙ ይሄንን ለናንተ ነው ምንግረው ይሄንን ነው ማለት ቴንክ ዩ ሶ ማች ወደ ሶስተኛው አርስታችን ገባለን ማለት ነው እናለ ቁጭ አርገን ነገርኳችሁ እንግዲህ ከቻላችሁ ወገኖቼ እኛ ያውላችሁ ብትንቁንም የሚወል ዛሬ ብትንቁንም ዛሬ የምንናገረው ነገር ነገ ሆኖ ስለምታገኙት ዛሬ በምናገረው ወጣትነቴን አይቶ ትንቀዋለ እንጂ ነገ ከሶስት ቀን በኋላ የሚደረገውን ስታይ አራሲ አንተ ዋይ ቶሎሳ ምናምን ያክ እርስ በራስ እንደምትነጋገሩ አቃለሁ ቤት ለቤት ሁላችሁም ኢትዮጵያውያን ውስጥ እንደምትነጋገሩ ወደ ጉዳላ አቃለሁ ስለ ይታወቀኛል ለምን አንድ ነገር ተናግሬ ከሶስት ቀን በኋላ ተፈጽሞ ስታይ እኔ ነብይ ነኝ ያልኳለሁ ነብይ አይደለም የነገረው የሚሆነው ምስጥር ነው የነገርኳለሁ የሚሰሩት ያን ስለሆነ እናንተም ይወል ከሶስት ቀን በኋላ ይሄ ልጅ እኮ ያን ነገር ተከለብረ አንተ በቀደም የናኩትና በቀደም እንደዛ የናኩት ይሄ ልጅ ለካ ዝም ብዬ ነው የናኩት ትላለህ አው ዛሬ ልጅ ልቀኝ ይላል ሶስት ቀን በኋላ ግን የሚደረጉ ነገሮች ሁሉ ነገር እየነገርኩ ነው ስለዚህ መስከረም 25ም የሚሆነው ነገር አስቀድሜ እየነገርኩ ነው አለች ዛሬ ትንቀኛለ መስከረም 25 ላይ ወነቱን ታገኛለ ማለት ቴንክ ዩ ሶ ማች ወደ ሶስተኛው ኒድ ከዚህ በኋላ ኢንተርኔቶችን ያሳጠን ትሉትሉን እንይዳለ ሶስተኛ ይላል የኦሮሞ ህዝብና የአማራ ህዝብ እንዲሁም የሌሎች ብሔር ብሔረሰቦች ህዝቦችን በዘር በመከፋፈል ለሊቀስታን ወያኔና ምስለ ኢትዮጵያዊ መልሶ ስልጣንን ለማስጨበጥ ዲያስፖራ ላይ ያለው አክቲቪስቶች በመውቅም ሆነ ባለማውቅም እየሰራችሁ ያላችሁት ለለውጥ ቀልባሽ የሆነው ለሊቀስታን ወያኔና የኦኔግ ራዕይ ለማስፈጸም እየሰራችሁ መሆኑ ይላል
ኦኬ እንግዲህ ኦኔግና እኔ በኔ እምነት ነው ኦኔግና ለቂስጣውያኔ ለውጡ ለመቀልበስ ነው ብዬ ነው ማምነው እኔ የራሴ ኦኔግን ለምን ቀጨመርኩ የሚለው የራሴ አመለካከት ነው ይሄ የራሴ ነው እኔን ነው የሚወክሉ ኮዶቹን አይወክልም በኦኔግ የተነሳለ ኮዶቹን አይወክልም የኔ አመለካከት ኦኔግ እንዴት ነው የለውጥ ቀልባሽ ጋር ከወልቂስጣውያኔ ጋር ስለዚህ ወገኖች እዚህ ጋር አንደገ ማውቀለብን ኦኬ ምን ነው ማውቀ ያለብን ለውጥ ቀልባሽ ኦኔግና ሊቂስጣውያኔ በየቁጭ አርጋሉ ነው ይሄ አልኩበት ምክንያት ለምን የተፈራረሙበት ምስጢር ትላንትና ነግራቻለሁ ለምን ዛላም በሰለቆርስ ተበላ ለምን መቀሌ ለተበላ አሮ ክፍለ ጦር መንፈጸመ የኦሮሞዝ ብለ አሮ ክፍለ ጦር ኦኔግላ ለመንፈጸመ ከእንደገና ኦኔግና ያን ሁሉ በደረሰ ኦኔግና ሊቂስጣውያኔ የምንትን የወቅታዊ ጋብቻ ወይም መርህ አልባ ጋብቻ ያደረጉበት ምስጢር ስለማቅ ለዛ ነው ለውጥ ቀልባሽ ያልኳቸው ሁለቱ ኦኬ ቴንክ ዩ አሁን ምንድነው የኦሮሞ ህዝብና የአማራ ህዝብ እንዲሁም የሌሎች ብሔር ብሔረሰቦች ህዝቦች በዘር በመከፋፈል ማለት በዘር በመከፋፈል ለሊቀሳውያንና ምስለ ኢትዮጵያዊ መልሶ ስልጣን ላይ ለማስጨበጥ ዲያስፖራ ላይ ያለው አክቲቪስቶች በማወቅም ሆነ ባለማወቅም እየሰራችሁ ያላችሁት ወገኖች እየሰራችሁ ያላችሁት ለለውጥ ቀልባሽ ለሊቀስተወያንን ለወሬ ነው ስለዚህ ምንድነው ማደረጋለበት የምሰሙን ከሆነ እባካችሁ ዛሬ ያነሳችሁት ተናገሩ እባካችሁ ወገኖቼ ሰዓቱ በጣም አደገኛ ሰዓት ነው ዘር አንጥራ ዘር ለገበሬ ነው እንበል ዘር አባቱን ቁጭ አርጎ አንተ አማራ አንተ ኦሮሞ እየተባባል የምናነካክስ አክቲቪስቶችን በዚህ ጉዳይ ላይ ራስ አሰታችሁ ቪዲዮ ላይ ሰው እንዲነጋገር በአማራና በኦሮሞ ላይ ጥላቻ እንዲዘላለፍ ዘለፋ መጥፎ ነገርን ቪዲዮ ላይ አስገብተ ወገኖቼ አዎ ለጊዜው ተመልካች ታገኛለህ አዎ ትክክል ነው ሰውን ስትሳደብ ተመልካች ታገኛለህ ልክ ነው አቃለሁ ሰውን ስትሳደብ ኮሜንት ታገኛለህ ልክ ነው ሰውን ስትሳደብ ግን ሼር አታገኝም አየህ ሰውን ስትሳደብ ግን ያቺ ላይ ቪዲዮ ብቻ ታይተ ተይዳለ እንጂ ያንተን ቪዲዮ ተመልሶ በቁም ነገር ከፍቶ የሚያየልም የናንተ ቪው የፈለገ ዘረኞች ቪው በዛ ቢባል 10000 ቪው ወላ አይሄድም እውነቱ ይሁን እናንተ ዘረኞች ይውላችሁ ዘረኞች ቪዲዮ ተመልክቱ ነው ወደ ኋላ ተመልሳችሁ የናንተ ቪው አይቀጥልም ማንንም ሰው በቁም ነገር የተናገራችሁ ቪዲዮ ከዘጋ በኋላ እናንተን የሚሰማ ሰው የለም ለምን ህዝብና ህዝብ ለጊዜው ግን መንገደኛ ምንም ሁሉም እናንተን ይሰማል ግን ዘገር በብዛት አይወለ 1000 ድረስ የሚሰማችሁ እናንተን የሚያጋጩ የኢሃዲክ ካድሬዎች ናቸው የናንተን ቪውና የናንተን ተመልካች እየጨመረ ያለው ማን ነው እራሱ ወያኔ ነው እናንተን የሚገባ ማን ነው ወያኔ ነው የሚገባው ተቀምጦ እናንተም ያይ ህዝብን የሚያበዛ ቁጥሩን የሚያበዛ እንድትበረታታ የሚያረግ ማን ነው ወያኔ ነው ይሄን ጠንቅቀን እናቃለን እናንተ ሰው በዛልን ብላችሁ ህዝቦች ማከለ አማራና ኦሮሞ ማጋጨት የሌላ ብሔር ብሔሮችን ማጋጨት ከዛ በኋላ ለሊቀሴጣ ወያኔና ምስለ ኢትዮጵያ ለሆኑ ስልጣንን መልሳችሁ ማምጣት ይሄን ነው እየሰራቻላችሁ በማወቅም ባለማወቅም ሰሩት እናንተ ሰው ሲመለከት ዛሬ ላይ 500 400 ሰው ሲመለከት አው ልትደሰት ይችላል ያ ግን ማን እንደሆነ ታቀለ ሊቀሴጣ ወያኔ ነው ሚያይ የሚመለከተ ብዛትን የሚጨምርልህ ሊቀሴጣ ወያኔ ነው የሚመለከተ ሁሉ ካድሬ ነው እናንተ ስትባሉ መሃል ላይ ተቀምጠው እንጆ ያረጋባችኋል እርስ በራስ ቪዲዮ ገብተምን ብለ ስትከራከር ስትፋጅ አንዳንዱ ደግሞ በተለይ በጣም ይገርም ቪዲዮ ከፍቶ የሊቀሴጣ ወያኔ ነሃጎስ ምናምን እና እንትን የገገገገ ያስገባ በማንድራ ጉዳይ ላይ የሚጨቃጨቁላዩ ወይ ጊዜ መሐንድስ አልኩኝ ነው ወይ ነው ጊዜ መሐንድስ ሊቀሴጣ ወያኔ ያስገብተ በማንድራ ጉዳይ ላይ እንወያ ትላለ ወይ ጊዜ መሐንድስ እናንተን የማይበት ብዬ እግዚአብሔር ራሴን የጠላውበት ጊዜ አለ እባካችሁ ወገኖቼ ለውጥ ቀልባሽንሁን ለምስለ ኢትዮጵያዊ መልሰናንስ እባካችሁ እናንተ ዘረኞች ተው አረ በኢትዮጵያ ህዝብ ስም ኢትዮጵያዊን አትከባብሉ ዘር ቀለም ያነሳ አንተ አማራ አንተ ኦሮሞ
ማን ነው ወዶ የተፈጠረው? ኮሮሞስ ማን ነው? ከማራስ ወዶ የተፈጠረው? ማን ነው? ከትግሬስ ወዶ የተፈጠረው? ማን ነው? ከደቡብ ወዶ የተፈጠረው? ማን ነው? ጉራጌ ወዶ ሆኖ የተፈጠረው? ማን ነው? ጋምቤላ ሆኖ የተፈጠረው? እግዚአብሔር እኮ ነው። ማንም ሰው እኮ ወዶ የተፈጠረ የለም። ሁሉ በተለይ በተለይ አማራና ኦሮሞ ማለት አንድ ህዝብ ነው። እኛ ኢትዮጵያኖች መልካችን በተለይ አማራና ኦሮሞ ማለት የአንድ አባት ልጆች ነን። ይሁን ልክ ማለት እንደ መንታ ልጆች መጋጨት፣ እንደ መንታ ልጆች መባላት። ይሁን መንትዬ ልጆች ሁሌ ቤት ውስጥ ይደባደባሉ። እንደዛ በአሁኑ ሰዓት ብንሆንም የሊቀሳም ወያኔ መጠቀሚያ ብንሆንም የአንድ አባት ልጆች ነን። ማነው አምስት ቦታ ላይ አምስት ቅድማያቱ ሲጠራ አማራ ያልሆነ? ማነው እሱ ኦሮሞ ያልሆነ? ንገሩኛ አለ። እኔ እውነተኛ የእክሌ ዘር ነኝ የሚላል የለም። ስለዚህ እባካችሁ ዲያስፖራ ያላችሁ አክቲቪስቶች ህዝብና ህዝብን የመቃር ነገር እየተናገራችሁ ምን እያላችሁ በአንትን አገሪቷን አደንትን አደጋው ሰንጣል። ይሄን ነው ምላችሁ። ስለዚህ ለጊዜው ተመልካች ብታገኙ ኮሜን ብታገኙ ማለት ያው የሚመለከታችሁ ወያኔ ነው። ኢትዮጵያዊ ጤናማ ኢትዮጵያዊ የተማሩት ኢትዮጵያኖች ሽማግሌዎች፣ እናቶች ይኸውላችሁ ልጆቻቸውን ይዞ እናንተን የሚሰማ ሰው የለም። በእርግጠኝነት እምላለሁ እኔ እናንተን የሚሰማ እናቶች የለም። እናንተን ልጁን አስቀምጠው እናንተ ዘረኝነት እያስቀመጣችሁ ልጁን ከጎን አስቀምጠው የምሰማ እናት የለችም። የምሰማ ይሆን ኢትዮጵያዊ እናት እኔ የምላለው እናንተን የለም። አባቶችም እናንተን የሚሰማ የለም። እናንተ ማለት የሚሰማችሁ ቁጥር የሚበዛላችሁ ወያኔ ብቻ ነው የሚሰሙት። ስለዚህ ወያኔ ደግሞ ማለት ነገ አንተ ትክክለኛ ኢትዮጵያ ስትሆን የሚሸሽ ማለት፣ ነገ ትክክለኛ ኢትዮጵያ ስትሆን ደግሞ ምን ይሆናል? ያንተ ተመልካች መቶ ሰው ይሆናል። ወደ መቶ ሰው ትመጣለህ አፈርነህና ወደ አፈር ትመለሳለህ የሚባለው ነገር ይሁን እንድታቅ እንፈልጋለን። አፈርነህና ወደ አፈር ትመለሳለህ። እናንተ አክቲቪስቶች ዛሬ በዘረኝነት እየሰበክ ያንተ ተመልካች የበዛው ነገ እኔ ኢትዮጵያዊ ነኝ ብለህ ቁመህ ስትናገር አፈር አፈር። ትላንትና እኮ እኛ ተመልካች ያበዛንልህ እኮ እኛ ነን እኮ እኛ ነን እኮ ተመልካች ያበዛንልህ። ታዲያ አፈርነህና ወደ አፈር ተመለስ ይለውና ጥሎክ ይሄዳል ማለት ነው። ያን ሰዓት መቶ ሰው ትገባለህ። ያን ሰዓት ምስጢሩን ታውቀዋለህ። ቴንክ ሶ ማች። ስለዚህ ይሄንን ነው የምለው። ለምስልና ለቄሳ ወያኔ ስልጣን ለማስረከብ አትሯሯጥ። ወደ አራተኛው አጀንዳ ንግባ። ኦኬ፣ አራተኛው አሁን የባደኑ ጫውታ ለንግባ። እንግዲህ አሁን የባደኑ ቅድም ቪዲዮ አሳየቻችኋለሁ። ቪዲዮ ሁላችሁም አሳየቻችኋለሁ። ግድ ቪዲዮ ሁላ አስቀርጫችኋለሁ። መኪናችሁን ፓርክ ያደርጋችሁበት ባደኖች፣ የባደኖች ስብሰባ ላይ ማለት ነው። ኦኬ፣ እናንተ ቁጭ ቁጭ ላድርግ ልንገራችሁ። አራተኛ ለን ባደን መስከረም 17 11ኛ መደበኛ ጉባኤ ለማድረግ ቅድመ አጀንዳ ዛሬ በባህር ዳር ከተማ ላይ እየተወያየ መሆኑን እና የበረከት ስምኦን ሰንሰለቶች የሞት ሽረት እያደረጉ መሆናቸው ከስልጣን ለመውረድ ማለት ነው። ኦኬ፣ የአማራ ህዝብ የቋንጃ እከገደ ያስገዳይ መርገሚቱ ስምኦን ወይም በረከት ስምኦን ከማዕከላዊ ኮሚቴ ባለፈው በመታገዱ የተነሳ ላይ ዛሬ ላይ ተወያይቶበት የብአዴን ማዕከላዊ ኮሚቴ ሆኖ እንደማይቀጥል ስምምነት ላይ ሙሉ በሙሉ መድረሳቸው ይላል። ኦኬ፣ በጣም አሪፍ። እንግዲህ ዋናው የባደን ላይ ብዙ መንሄድበትም ሙሉ መረጃ አሁን ማታ ላይ ስለሚደርሰን ማን ማን ነው ከማዕከላዊ ኮሚቴ ላይ እንትን ያሉት የሚለው ሙሉ መረጃ ሌሊቱን ይደርሰናል። ኦኬ፣ ባደን ከፈለጋችሁ ቪዲዮ እናንተ ፓርክ ያደረጋችሁበትን እኔ ያሳያችኋሉ። እናንተ ዛሬ የተሰበሰባችሁበትን አልተሰበሰብንም ብላችሁ እንኳን እንዳትከራከሩ፣ ዛሬ ቅድመ አጀንዳ ስትሰበሰቡ ነበር። ለማንኛውም ቪዲዮ ላሳያችሁና ከዛ በኋላ ያለውን ነገር እንዴት እንደተሰበሰባችሁ የሚለውን ቁጭ ቁጭ አድርግላችኋለሁ ማለት ግድ የለም። ይሁን መኪናችሁ ምናምን እያሳያችኋለሁ መኪናችሁ ምናምን ለማንኛውም ትንሽ ነው ኮብራችሁ ምናምን ነው። እንግዲህ እችኛዋ ለምልክት ትሆንላችሁ ለምልክት ማለት ነው። ዛሬ እንዳለ ኮብራችሁ ምናምን እኔ መኪናችሁ ሳሉላ በጣም ነው ይገረመኝ። ባደኖች በጣም አሪፍ። ለማንኛውም ቅድመ ስብሰባ ላይ ቅድመ አጀንዳ ላይ ዛሬ ስገብታችኋል። ስለዚህ ቅድመ አጀንዳ ላይ ገብታችሁ የበረከት ስምኦን የሞት ሽረት ስብሰባ ላይ በጣም ንትርክ ላይ እንደነበራችሁ እነሱም ከስልጣን ላለመልቀቅ ከአማራ ሕዝብ የቋንጃ እከክነት ላይ ከአማራ ሕዝብ ቋንጃ ላይ ላለመውረድ የሞት ሽረት አድርገው የለውጥ ቀልባሽም ኃይልም የሆኑትን እነዚህ ኃይሎች እየተገዳደራችሁ ስብሰባ ላይ አጀንዳ ላይ ነበር። በመቀጠል ሁለተኛ አጀንዳችሁ ላይ
የበረከት ስምኦን ባለፈው ማለት ነው ከማዕከላዊ ኮሚቴ የምታገዱ እሱን አጀንዳ ላይ ተወያይታችኋል። እሱ አጀንዳ ላይ ተወያይታችሁ ሁላችሁም ተግባብታችሁ የበረከት ስምኦን የበአደም ማዕከላዊ ኮሚቴ አባልነት እንደማይቀጥል ሙሉ በሙሉ ዛሬ ተስማምታችኋል። ስለዚህ ከዚህ በኋላ ሁልሽም ትገቢና የበአደም ማዕከላዊ ኮሚቴ 11ኛ በደበኛ ጉባኤ መስከረም 17 ላይ የሚካሄዱላል። በረከት ስምኦን ይባላል። በረከት ስምኦን ይባላል። በረከት ስምኦን ይቀጥል አይቀጥል ባደ የባደ መከለይ ኮሚቴ ሲባል አይቀጥል ብለት ስምኦን እጅ ታወጣለህ ባለ ሁሉ ሁለት እጅ ለሚያወጣ የለ እርግጠኛ ነኝ። ልክ እንደ አስቸኳይ ጊዜ አዋጅ አንደኛ ሁለት እጅ ያወጣው ሲይ ታቀለች ሁለት ጊዜ ሁለት እጅ ያወጣው ዛሬ ማይወረዲ ሁላችሁ ተሰምታችሁ። ስለዚህ ምን ይሆናል? በረከት ስምኦን ይቀጥል አይቀጥል ከዛ በኋላ ሁለት እጅ ለታወጣላችሁ። ለምን ኦሬዲ ዳን ኦሬዲ ምስጥሩን ሰምተናል። ዛሬ ሰምተናል። ምክንያቱም ዛሬ ማታ የተወያያችሁበትን የተስማማችሁበትን ያልተስማማችሁበት ነገር ሙሉ በሙሉ መረጃው ለሊቱ ሙሉ ይደርሰናል ማለት ነው። ስለዚህ ለሊቱ ሙሉ ይደርሰናል። ስለዚህ በረከት ስምኦን ነገ ማለት ነው እንትን በቃ የባደ ማከላይ ኮሚቴ ላይ ሁላችሁም በረከት ስምኦን በባደ ማከላይነት ይቀጥል አይቀጥል ሲባል ሁለት እጅ ሁላ የሚወጣ ይህ አስቸኳይ ጊዜ አዋጅ ሲታወጅ ሁለት እጅ ያወጣ ሰዎች ትዝ ይላቸዋል። ኔትወርኩ ደግሞ ሄደች። ኦኬ ኔትወርኩ ተመለሰ። የባደ እሷ ላይ ለማስታወስ ያክል ነው ላስታወሳችሁ ያክል ነው ገብታችኋል? ላስታወሳችሁ ያክል ሁለት እጅ ያወጣችሁ ገብታችኋል? እንደዛ ታደርጋላችሁ። ስለዚህ ይሄ ሙሉ በሙሉ ጸረቋል። በረከት ስምኦን ወይ በረከት ስምኦን የአማራ ህዝብ የቋንጃ ይከክ የአማራ ህዝብ ሁለት ይወለ የአማራ ህዝብ ሁለት ሶስተኛውን እያረሰ ምን እያለ ሌላውን ኢትዮጵያ እየቀለበ ለራሱ በቡትቱ እንዲኖር የፈረክበት ከመለስ ዜናዊ ጋር ከመለስ ዜናዊ ኑዛዜ ተቀብለ የአማራን ህዝብ በድህነት እንዲማቀቅ ያረከው በረከት ስምኦን ዛሬ ተጠናቆላል። ዛሬ ተጠናቆላል። ሁሉም ማለት ነው ያንተ አሽከሮችም ያንተ ሰንሰለቶችም ባንተ ላይ ወስነው የባደም ማከላይ ኮሚቴ ሁን እንዳትቀጥል ወስነው ቅድማ አጀንዳ ላይ ወስነው ተስማምተውበት ባደም ማከላይ ኮሚቴ ላይ እጅ ሲሰጥ ሁሉም ያንተ ሰንሰለቶች ላይ ባንተ ላይ እጅ እንደሚያነሱ እርግጠኛ ሆነና አንተን ዛሬ ቀብረን ተመልሰናል። ገፊ ያለነቱ ልጅ አስቀድሞ የሚነግር በረከት ስምኦን ያንተ ሞት ዛሬ አስቀድሞ እየነገረ ነው። አፈር መልሰንበታል። ገፊው ለነቱልድ ገፊው ለነቱልድ እንዳለ አፈር መልሶብህ ቀብረን ተመልሰናል። ቀብረን ስለተመለስ ኮንፊደንስ ሆነን ነው የምንናገረው። ኮንፊደንስ ሆነን ግን ሊቀ ሰይጣን ወያኔ አይታመንም እኮ ሊቀ ሰይጣን ወያኔ ባለ በለለ አይሉ ከእንደገና አሸብልሎ እኮ ወደ ስልጣን ማከላይ ኮሚቴ ካልቀጠለ ይላል እኮ። እኔ እኮ ሊቀ ሰይጣን ወያኔ አላምነውም። ሊቀ ሰይጣን ወያኔ በተአምር በቃ ከአእምሮ በላይ የከበደብኝ ሊቀ ሰይጣን ወያኔ አይነት አላምነውም። እቺ ነገር ልሰራ እንኳ እንዳታስብ ሊቀ ሰይጣን ወያኔ። እኛ ኦልሬዲ አፈር መለሰንበት። ግፍ የወለደ ትውልድ እግር በእግር ተከታትሎ ምን ብሎ ይሄ ውሳኔ እንደተወሰነ ሰምተናል። ስለዚህ በረከት ስምኦን ሰንሰለቶችም ከርተውታል። ዳግም አንተ ደግሞ ባለ በሌላ አቅም ገንዘብ የማይሰራው ነገር የለም። ሊቀ ሰይጣን ወያኔን ያናቃለ ገንዘብ የማይለውጥ የለም። ገንዘብ ልጅ ያሸጣል። በውሰት ገንዘብ ያገኘ ሰው ምስቱን አሳልፎ ከሌላ ወንድ ጋር እንዲያድር እያስደረገ ነው በኢትዮጵያ ምድር ላይ። ያንን አይተናል። ሊቀ ሰይጣን ወያኔም ለዓላማ ብለህ ምስትህን አሳልፈህ ጠላትህ ጋር አሰኝተህ ከዛ በኋላ ምስትህን አሳልፈህ ከጠላትህ ጋር አሰኝተህ አስገድለው የምትመጣ ጨካኝ ሪዮስ ስለሆን አንተ በሕይወት እያለ ወያኔ በሕይወት እያለ አናምንም። ነገ በረከት ስምኦን ላይ የሆነ ድራማ ወይ የሆነ ነገር ፈጥረህ በባዕደን ማዕከላዊነት ይቀጥል ብለህ ወገበ ልትይዝ ትችላለህ። ዛሬ ግን ሁሉም እጅ አንስቶ ተወስኖበታል። እንተን እኛ እናንተ እናምን። ዛሬ እኛ ሙሉ በሙሉ መረጃውን ሰምተናል። አፈር እንደመለስንብህ አፈር ተመልሶብህ ማለት ነው። ዛሬ መሞትን እየነገርን ነው። በረከት ስምኦን አሸኙትም ሆይ አሸኙትም ሆይ በረከት ስምኦን መሄዱ አይደለም መርገሚቱ ስምኦን ለአንዴና ለመጨረሻ ጊዜ የአማራ ህዝብ የጫንቃ እካክ የነበረው አማራን ሲገል ሲያስገድል የነበረው አማራ አንድ ላይ እንዳይቆም ሲከፋፍል የነበረው አማራ በአማራነቱ ቆሞ ራሱ እንዳይከላከል ሲበታትነው የነበረው የአማራ ህዝብ ጠላት ብቻ ሳይሆን የአማራ ዋናው ከሊቀ ሰይጣን ወያኔ በላይ የአማራ ህዝብ ጠላት የጭቃ እሾህ ማለት በረከት ስምኦን በአማራ ህዝብ ላይ
የፈጸመው ትውልድ ትውልድ የማይረሳው ታሪክ እየዘከረው የሚኖር ማንኛውም የአማራ ህዝብ ቀንቅቆ በረከት ስምኦንን ያውቃል። እናንተ ጠንቅቆ አንተ ነው ህፃን ልጅ የተባለ በአማራ ምድር ላይ እንደ በረከት ስምኦን ተብሎ እንዳይሰየም በረከት የሚባለው ስሙን እንዳይሰየም ቢደረግ ደስ ይለኛል። እናቶች በአማራ ምድር ላይ የሚወልዱ ስም በረከት ብሎ እንኳን እንዳይሰየሙት በቃ በረከት የሚባለው የአማራ ህዝብ ይጨረል ሲገልስ ያስገድል ነበር ይሄ ስም እንኳን ለልጅ እንዳይሰየም ቢደረግ ደስ ይለኛል። እውነቴን ነው ብላችሁ ለምን በጣም ስለማቆም ማለት በደምስኛ አጀንዳ ልግባል እንግዲህ እስከዚህ ድረስ እኔ ይሁን ስናገር በረከት ስምኦን በጣም ጠንከር ያለ ነገር ነው የምናገረው ታውቃለህ አንተም እኮ ታውቃለህ ስለዚህ በደንብ ታውቃለህ እኔ ያው እናንተ ቆላችሁ እዚህ ላይ እኮ ፌስቡክ እኮ ከፍተህ ቆያ ሰምን ያያየ እኮ ናለው እርግጠኛ ነኝ እኔ በረከት ስምኦን አንተ ስም ሲነሳ በሌላ ፌስቡክ ፌክ ሰምተ እዚህ ጋር ስለገደ ነምገበቃል እያንዳንዳችሁ ባልስልጣን ማንኛውም ላይቭ ቪዲዮ በከፈትኩ ሰዓት ላይ በሌላ ፌስቡክ ፌክ ፌስቡክ እዚህ ላይ ተቀምጠን እንደምሰማቃለን በርግጠኝነት በርግጠኛው ነኝ ስለማቅ ለምን እናንተ ስታወሩ ደህንነቶች ለደህንነቶች ስለታወሩ አታዋዋይ አታተሎሳ እንደዚህ ያለ እኮ ምናምን አታተሎሳ እንደዚህ ያለ እርስ በራስ ተነጋግራችሁ ግባ ምናምን ትባባላላችሁ ያ ማለት ምን ነው በፌክ ፌስቡክ እዚህ ላይ አለህ ማለት እናኛ ማቀ በፌክ ፌስቡክ ልትሰደብላችሁ ይችላል ገንፍሎብ እንደቆቃ ይሄ እኮ ነው እናንተ እኔ እኮ እናንተ ዳቃጫው እናንተ ና በጥሪ ያቃለሁ በደንብ አርጌ ስለዚህ በረከት ስምኦን ተስፋ እየስቆርቆ ነው እየሰማም ከሆነ ተስፋ እየቀይቆ አስቆርጫለሁ ማለት ኦሬዲ ተነግሯል ቻው ተብሏል ጆብ ደ ያልተሰማ እንዳይመስል ኦሬዲ ተገላ እንትነ ያማራዝ ጫንቃ ላይ በረከት ስምኦን እንኳን ተብሎ ልጅ ሲወለድ በረከት የሚባለው ስም ያማራዝ በጥንቃቄ ማር ልጅ ሲወለድ በረከት ለማለት እንኳን በጣም የመጨረሻ በቃ ያ ባይሰይም በረከት የሚባለው ስም ባያወጣ እንኳን ደስ ይለኛል። እኔ እውነቴን ነው እስከዚህ ድረስ ያማራ ህዝብ ላይ የፈጸምኩ ምንየለ መርፌ ያማራ ህዝብ ጤውለ ዘሩን እንዳይቀጥል መርፌ እንዲወጋ ከመለስ ዜናዊ ዱዛዜ ጋር አብረህ አለበት ያማራ ህዝብ ሁለት ሶስተኛውን ጤፍ ያመረተ ሌላውን ኢትዮጵያ ይቀለበ ራሱ በደህነት በመውጥቱ እንዲኖር በኑዛዜው ላይ ያስፈጸምኩበት አለበት ያማራ ህዝብ የሊቀሲታው ወያኔ እንዳይገዳደርና ያማራ ህዝብ ራሱ እንዳይከላከልና ራሱ እንዳይገል ያረከው ኑዛዜ ላይ አለበት አንተ ስም ልጻናቶች ሲወለዱ በረከት ብሎ ያማራ እናቶችና ያማራ ልጃገረዶች እንኳን ሲነሱ በረከት የሚባለው ስም እየጠሉት የወጣው ስም ተቀምጦ ያማራ ስም ልጆች ጻፈሱት በረከት የሚባለው ስም ባይሰጥ ደስ ይለኛል። ይሄን ነው ብሎ የመጨረሻ አጀንዳ ላይ ልግባላችሁ ወገኖቼ። ኦኬ ሳስ ለለኝ ነው እኔ እናንተ በደንብ አርገቃችኋለሁ። እኔ ከኔ በላ እናንተ ናያቀም። ስለዚህ አሁን ዶክተር አብይን የቤት ስራ ልስጠውና የቤት ስራ ሰጥቼው እወጣለሁ ማለት ነው። የመጨረሻ ዶክተር አብይና አዲሱ የለውጥ አካሎች በዚህ መስከረም 25 ስልጣን ላይ ብትቀጥሉ የቤት ስራ ሰጣችኋለሁ። ይሄ ቤት ስራ ትክክለኛ የቤት ስራ ነው ሰጣችሁ ሌላው ኢትዮጵያ ህዝብ እንዲነቃ አደርጋለሁ ማለት ነው። እና ሁላችሁም እንድትነቁ ነው ማረጋችሁ። እና አዲሱ እንግዲህ ለለውጥ አካሉ እንዳለ ስልጣን ላይ ብትቀጥሉ መስከረም 25 ስልጣን ላይ ብትቀጥሉ ከዚህ ቅድመ የቤት ስራ ልስጣችሁ እና የቅድመ የቤት ስራ ነው ሰጣችሁ ሁሉም የሚታይና የሚደሰስ ነገር ነው። የኢትዮጵያ ህዝብ ይላል የዛሬ 14 አመት እንግዲህ የዛሬ 14 አመት 70 ሚሊዮን ህዝብ እንደነበር ያደባባይ ምስጥር ነው የታወቀ ማለት። ኦኬ እሺ 1997 እስከ 2011 አመተ ምህረት ድረስ የተወካዮች ምክር ቤት አባላት ኮታው አልጨመረም። የህዝብ ብዛት ደግሞ 1/3 ጨምሯል። የህዝብ 1/3 ጨምሯል። ያ ማለት ምንድነው 70 ሚሊዮን ነበር 105 ሚሊዮን ያ ማለት ምንድነው 35 ሚሊዮን ህዝብ ጨምሯል ማለት በ14 አመት ውስጥ። ኦኬ እዚህ ጋር የቤት ስራ ነው የሚሰጣቸው ልብ ብላችሁ ነው እንግዲህ የተወካዮች ምክር ቤት አባላት ኮታው አልጨመረም። የህዝብ ብዛት ግን 1/3 ጨምሯል። የተወካዮች ምክር ቤት አባላት እስካሁን 547 አባላት ሲሆኑ የፌዴሬሽን ምክር ቤት አባላት 112 ናቸው። በአሁን ሰዓት
እንግዲህ በአሁኑ ሰዓት የኢትዮጵያ ህዝብ ቁጥር 105 ሚሊዮን በላይ ሲሆኑ የተወካዮች ምክር ቤት አባላት ኮታው ለምን እንዲጨምር አልተደረገም? የቤት ስራ ነው የምሰጣችሁ። የቤት ስራ መሰረት ይሄ በዚህ የቤት ስራ መሰረት ልብ ብላችሁ ስሙ። አንደኛው የአዲስ አበባ ህዝብ ማለት እዚህ ጋር አቲንክ ወይ እዚች ጋር የአዲስ አበባ ህዝብ አንተ ልጅ ጨረፍ አርገን ለባት ጨረፍ አርገን ብቻ የሆነ ጨረፍ አርገን ምን አልፈት ማን ጨረፍ ምትጨርፎ የአዲስ አበባ ህዝብ ብዛት በአሁን ሰዓት ስንት ነው? 5 ሚሊዮን። ኦኬ፣ ወደ 5 ሚሊዮን ይጠጋል እየተባለ ነው። የቆጠረው ዳታ የተቆጠረው የለም። በእርግጥ በኢትዮጵያ ምድር ላይ አንድ ህፃናት ሲወለድ ሆስፒታል ነበር ልክ እንደ ሌላ አደገደጎች ሆስፒታል ላይ መዘገባል። ይሄን አልሰው ቀጥታ ዳታ የህዝብ ቁጥራ የለም። አሁን ለምሳሌ አውሮፓ ላይ ለምክንያቱም ሆስፒታል ላይ ነው አንተ የምትቆጠረው። አንተ ከሆስፒታል ላይ ተቆጠራል። ስትሞት ሆስፒታል ያቀሃል፣ መሞትን ይሰረዛል ማለት ስትሞት ስንት ሰው ተጨመረ ሆስፒታል ያ ሆስፒታል ነው ዳታ የሚነግሩ። ምክንያቱም ሲወለድ የተወበርቱ ሁሉ ሆስፒታል ስለሚወለድ ማለት ኦኬ። የኢትዮጵያ ህዝብ ግን 5 ሚሊዮን ነው በግምት የአዲስ አበባ ህዝብ። ስለዚህ አዲስ አበባ ኮታ አሁን ምንድን ነው ያለው? በ2 ሚሊዮን 300 ሺህ ነው በኮታው። ለምንድን ነው ይህን ኮታ ያነሳሁት መሰላችሁ? 23 መቀመጫ ብቻ ነው የተወካዮች ምክር ቤት ላይ የአዲስ አበባ ተወካዮች ምክር ቤት 23 መቀመጫ ብቻ ነው የተፈቀደለት። አሁን ልብ ብላችሁ ስሙኝ ወገኖቼ፣ አደገኛ ነገር ጨረፍ አድርጌ ይሄ ነገር አደገኛ ነገር ነው ካነሳ ነው። በጣም ሴንሲቲቭ ነው። ሴንሲቲቭነቱን እንዳለ እናቆየውና ትንሽ ጨረፍ አድርገን ምልክት ብቻ ሰተን እንላፍ። ምልክት ሰተንና ዶክተር አብይ ማስተካከል ያለበት ስልጣኑ ለቀቀጠለ። ኦኬ፣ የተወካዮች ምክር ቤት 547 ነው፣ የፌዴሬሽን ምክር ቤት 112 ነው። ይሄ ነገር የሆነው ከ1997 በፊት ራሱ ይሄ ነው። እስካሁን ድረስ እስከ 1997 ድረስ ነው ብንቀጥል 70 ሺህ ነው ይላል። ይሄ 70 ሺህ በአሁኑ ሰዓት 105 ነው። 105 ይቅርታ፣ 70 ሚሊዮን ነው። እስከ 1997 70 ሚሊዮን ነው። አሁን ከ1997 እስከ 2011 ድረስ 105 ሚሊዮን ሆኗል የኢትዮጵያ ህዝብ። ይሄ ማለት ምንድን ነው? የተወካዮች ምክር ቤት 547 እና የፌዴሬሽን ምክር ቤት 112 እስካሁን ድረስ ኮታው አልጨመረም። የህዝብ ብዛት ግን ጨምረዋል። ህዝቡ በጣም ብዛት ህዝቡን የሚወክለው 35 ሚሊዮን ህዝብ እስካሁን ድረስ የለም። በቃ መንግስት ተወካይ የለውም በተወካዮች ምክር ቤት ላይ። 70 ሚሊዮን ሲወክል የነበረው 547 የተወካዮች ምክር ቤት አባላት አሁንም በዛ ነው የቀጠለው። ህዝብ ብዛት ከፍ ብሎ በ14 ዓመት ውስጥ ነው ያለው። የተወካዮች ምክር ቤት አልጨምርም። ለምንድን ነው ይሄ ምስጢር ቁጭ አድርገን ነገር የተወካዮች ምክር ቤት ኮታ እንዳይጨምር 547 ሲደመር የፌዴሬሽን ምክር ቤት 112 ስንት ይመጣል? 559 ይመጣል። ድምር የጠቅላይ ሚኒስቴር አንዱ ድምፅ ብልጫ ሲጨመርበት 560 ይሆናል በድምር። ይሄ ሁሌ የምንናገረው ምስጢራዊ ኮድ የ66 ኮድ ሰዎች እናንተ መቀበል አትችሉም። የመቀበልም የግንዛቤም የለውም። የኢትዮጵያ ህዝብ ቶሎ የመቀበል ችግር የለውም። ይሄ የተወካዮች ምክር ቤት 547 ሲደመረው የፌዴሬሽን ምክር ቤት 112 559 የጠቅላይ ሚኒስቴር አንዱ ድምፅን በድምፅ የመሻርና ድምፅን በድምፅ የማጽደቅ ለብቻው ድምፅ ያለው አንድ ድምፅ ሲጨመር 560 ይሆናል። ሁሌ 660 ይሆናል። 660 ይሆናል አንድ ላይ ደምሮ 550 አልኩ፣ ይቅርታ። እሺ ቁጥሮን የምናገር ነው። 660 ይሆናል በድምር 547 ሲደመር 112 659 ያ ጠቅላይ ሚኒስትሩ አንድ ላይ ሲጨመርበት 660 660 ዜሮ ቁጥር የላ ታርፋለች። ABCDEFG እስከ ቁጥሩን ያለ ቁጥር ትመጣና ከኤ እስከ ዜድ ድረስ ቁጥሩን ትረዳለ። 1 2 3 የሚለውን በጎን ጽፋለ። 1 2 3 ብለ በጎን ጽፋለ። ከዛ በኋላ ከስሩ ABCDEFG ብለ እስከ ዜድ ድረስ ታስቀምጣለ። ከዛ በኋላ ዜሮ የቱ ጋር ያልፋል? ዜሮ የሚያልፈው 6 ቁጥር ላይ። 6 ዜሮ የምትለውጠው በ6 ቁጥር ትለውጣለህ። ያ ማለት ምንድነው? 660 የተወካዮች ምክር ቤት የፌዴሬሽን ምክር ቤት እና የተወካዮች ምክር ቤት አንድ ላይ ከጠቅላይ ሚኒስቴር ጋር ሲደመር 660 ይትደነግጣል እኮ ሲሆን አውሬ ከሆነ 66 ሲሆን ብልክ ብለህ ድንግጥ ብለህ እየሮክ ትወጣለህ። ለምን? እምነታችሁ ያኑ
ልባችሁ ውስጥ እምነት የሌለ በኢሉሚናቲ ስለምትገዛቁ አንድ ደቂቃ እንኳን ስለ ሰይጣን አውሬ ማውስ ማጠፈልግም። እኔ እኮ እናንተ ለዛ እኮ ነው የኢትዮጵያ ህዝብ እንዳለ ተበከለ ወይ የምለው። የኢትዮጵያ ህዝብ መጨረሻ በሰይጣን ያመነ ነው። እናንተ እኮ ኦርቶዶክስ ነን፣ ምስለ ኦርቶዶክስ፣ ምስለ ሙስሊም፣ ምስለ ጴንጤ ናችሁ እኮ እናንተ ምስለ ናችሁ። ለዛ እኮ ነው የምነግራችሁ። ትደነግጣለህ፣ እዚህ ጋር ትሮጣለህ፣ እውነት እየተነገረ ትሮጣለህ። ለአንድ ደቂቃ እንኳን ለምን ምስለና ሰይጣንነት አውሬነት አለብህ? ለምን ተንኮል፣ ሽፍት፣ ዘረኝነት ሁሉ ነገር አለ። ሃይማኖትን ምን ይሆን ኦርቶዶክስ በሃይማኖት በስም እንጂ አንተ ኦርቶዶክስ አይደለም፣ በስም ጴንጤ እንጂ አንተ ጴንጤ አይደለም፣ በስም ሙስሊም እንጂ ና አይደለም፣ ሰይጣን አምላኪ ነህ። እውነት ወይ ነው የምነገር? ገባ? ይሄ ትክክለኛ መቀበል ያቃተ 547 ሲደመር 112 ደምሮ ስንት ይመጣል? 659 የጠቅላይ ሚኒስትር ድምፅን በድምፅ ይመሻል። ድምፅ ያለው አንድ ድምፅ አለ። 660 አንድ እስከ 9 ወደ ጎን ጻፍ። ከዛ በኋላ ከኤ እስከ ዘ ድረስ ከስሩ እየደረደርክ ጻፍ። ዜሮ ትመጣለህ ማለት ተርፋለች። ኤፍ አለ፣ ዜሮ አለ። እነዚህ ሁሉ ወዴት አለ? ኤፍ አለ። ስድስት ቁጥር ስለው ስድስት ቁጥር ምን ታገኛለህ መሰለህ? ስፔሊንጎቹ ስትደርድር ኤፍ አለ፣ ኦ አለ፣ ኤክስ አለ። ኦ ኤፍ ኤክስ። ያ ማለት ራሱ አንድ ሚዲያ የሆነ ሚዲያ ይጠራልሃል። እዛ ጋር እኛ ምንም አያገባንም። ስለሌላ ውጭ ሀገር ምስጢራዊ አያገባንም። ኦ ዜ ኦ የምትመጣው ስድስት ቁጥር ላይ ትመጣለች። ስድስት ቁጥር በመደዳ ስታየው ኦ አለ፣ ኤፍ አለ፣ ኤክስ አለ። ኦን ትለውጣለህ በስድስት ቁጥር። ያ ማለት ነው 660 የሆነው ዜሮን በስድስት ቁጥር መለወጥ ብቻ ነው። አለቀ። ያ ማለት ለምንድን ነው ህዝብ ብዛት ይጨምራል፣ የተወካዮች ምክር ቤት ኮታ አይጨምርም? ያ ማለት ምንድን ነው? የ666 አውሬ ስም የተወካዮች ምክር ቤት ላይ የተቀመጠው ስሙ እንዲለወጥ አይፈለግም። ተስፋ እንቁረጥ። እዚህ ጋር ነው ሊነገር ይገባ። አየህ፣ እዚህ ጋር ነው እናንተ ይኸውልህ፣ የኢትዮጵያ ህዝብ የመገንዘብ የመቀበል ይኸውልህ፣ በቃ ችግር አለበት፣ አይቀበልም። የእናንተ የምትቀበሉት ሲታረድ ሲገደል አይንህ እያየ የመቀበል አትፈልግም። የአውሬው ነገር ስትነሳ እምነታችሁ ውስጣችሁ ውስጥ ሰይጣንነት ገብቶ ምስለ ኦርቶዶክስ፣ ምስለ ሙስሊም፣ ምስለ ጴንጤ ሆናችሁ ትደነግጣለህ፣ ትበረግጋለህ። ለምን ቤት ውስጥ ገብቶልሃል። አየህ፣ ይሄ ነው እውነቱ። ሲነገራችሁ እውነትን ተቀበል። በቃ ይሄ ነው። የህዝብ ብዛት ይጨምራል፣ የተወካዮች ምክር ቤት አባላት ግን አይጨምርም። ይሄ ነው እውነቱ። ለምን ኢትዮጵያ ምድር ላይ የ666 አውሬ እያስተዳደረን ያለው ፓርላማ ውስጥ ገብቶ ታንኪ ሶ ማች። ይሄንን እውነት የምትቀበል ከሆነ ተቀበል። ከዚህ ውጭ እኔ ምንም የምነግርህ እያንዳንድ እነግርሃለሁ እኔ ሰይጣንነት ስለሚያስደነግጣችሁ የአውሬ ነገር ያስደነግጣል። አንተ ወደህ እኮ አይደለም የምትዘለው። የአውሬው ነገር ስነሳ ወደህ እኮ አይደለም የምትፈረጠው። ውስጥ ውስጥ ፍርሃት ይለቅብሃል። ውስጥ ውስጥ ሩጥ ሩጥ ይልሃል። ውስጥ ውስጥ ሂድ ይልሃል። ውስጥ ውስጥ ይሄ ነገር ሲሰማ ቶሎ ውለቅ ውለቅ ይላል። ይሄ እናንተ ላይ ውስጥ ሰይጣን አለ። እናንተ ይሄን ነገር የመስማት ፍላጎት ለምን? እምነት የለማ። ሰናፍጭ አክል እምነት የለም። ፍርሃት በፍርሃት ተቀብድዳችሁ ሰይጣን ውስጣችሁ ውስጥ ተሞልቶ ይሄ ነገር ሲነሳ ሰይጣን ውጣ ውጣ ረረረ ውጣ ውጣ ይላል። ይሄ ለምንድን ነው? ሰይጣን ያስፈራሃል ማለት። አሁን ከአንተ ጋር ይሄን ነገር ሲናገር ሰይጣን እየታገለ ነው ያለው። ሰይጣን እናንተ ጋር ይታገላል። ለምን? እምነት የለም እናንተ ውስጥ። ፈናብጭ አክል እምነት የለም። ያስወጣሃል። ያን ያስወጣ ምንድን ነው? አውሬው ቁጥር ራስ ላይ ሰይጣንነት ይዘዝር ብሳው ነርብሰን እዚህ ፔጅ ላይ ብሳደብ ስንት ሺህ ትገባላችሁ? 2000 ትገባለህ። እርግጠኛ ነኝ። እኛ የኢትዮጵያ ልጆች እንጂ በስድብ አለም እኛ ህዝብን ለመከፋፈል እናንተ ሰይጣን ውስጣችሁ ውስጥ ያለ መቼም ቦን እናንተ ሰይጣንነታችሁ ልክ የወለ ሳንጃይን ይዤ የወጋችሁ እግዚአብሔርን ይዤ የዋጋቸው ልጅ ማንም አይቀም። ቴንክ ሶ ማች። የኢትዮጵያ ለዘላለም ስሩ። ቻው በሉ። መልካም ቀን ይብላችሁ። ባይ። መልካም ጊዜ። ቻው በሉ።